ድሉ ለኢትዮጵያም የኩራት ምንጭ ነው የክብር ምንጭ ነው የለወላነት መገለጫ ነው ከዚህ አልፎ ለአፍሪካ ሀገሮችም ለጥቁሮችም የነፃነት ድል ነው ጥቁን ህዝቦች ወይም ተጨቋኞች በአንድነት ካልቆምን ይሄን ነገር ልንቋቋመው አንችልም የሚል ሴንቲሜንት ያመጣው አንዱ አድዋ ነው ለምን ከአድዋ ታሪኮች እንቀንሳለን አድዋ ላይ ታሪክ የለኝም ብሎ የሚያስብ ኢትዮጵያዊ የለም አድዋ ላይ ድል የተደረገው ሬሲዝም ነው ዘረኝነት የዓለምን ታሪክ የቀየረ ድል ነው የአድዋ ድል አገራዊ አንድነታችን በማይናወጥ መሰረት ላይ እንዲተከል አድርገዋል ዛሬ ላይ ቆመን አድዋ ስናስብ ታሪካችን ባህላችን ኪነት ጥበባችን ምን እየሰራ ነው ኪነቱ በጣም አጉልቶ የሚያቀርባቸው የጦር መሪዎች አሉ ኪነቱ ደግሞ የማያውቋቸው የጦር መሪዎች አሉ አድዋ ላይ ጉልህ ሚና የተጫወ በነፍት አተኳኮስ በመድፍ አጠቃቀም በሰናድር አተኳኮስ በልጣናቸዋል መድፍን በመድፍ መተናል አድዋን ያጋጨነ ይገባም ምንጣላው በኢንተርፕሬሽን ነው በጦርነቱ እርስ በርሳቸው ያልተጣሉትም በኢንተርፕሬሽን ብንጣላ ዋጋ የሌለው አድዋ የልዩነት መንፈስ አይደለም ሲጀመር አድዋ ራሱ አድዋ ኢትዮጵያ ማለት ነው ለኔ በደም የተገነባችን ሀገር በህይወት መስዋዕትነት የቆየችን ሀገር ከመጠበቅ አንጻር የጋራ ሀገር አለን ብሎ ከማመን አንጻር ዛሬ ያለነው ትውልድ ምን እንመስላለን ክብራትና ክብራን እንግዶቻችን እንኳን እንደናመጣችው በአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ አዘጋጅነት የሚቀርበው የአሳብ መዋጮ ምረካችን ተጀምሯል ያሳብ መዋጮ ትልልቅ ሀገራዊ ርዕሰ ጉዳዮችን እያመጣ የምንነጋገርበት መድረካችን ነው የዛሬው ሁለተኛው ምዕራፍ ሁለተኛው የሀሳብ መዋጮ መድረክ ነው የሚሆነው ለዛሬ የኢትዮጵያዊነት ድል የአፍሪካ አርማና የትውልድ ውርስ ስለሆነው ስለ አድዋ ድል እንነጋገራለን እንደሚታወቀው አድዋ ከኢትዮጵያም ባለፈ ለመላው የጥቁር ህዝብ የነፃነት ቀንዲል ነው በጊዜው ነጮች የበላይ ሆነው ጥቁርን በሚያሰቃዩበት በዛ ዘመን ኢትዮጵያ በአድዋ ድል የሰው ልጆችን እኩልነት አውጃለች በወቅቱ ሲቀጣጠል ለነበረውም አፍሪካኒዝም እንቅስቃሴ የአድዋ ድል አንቀሳቃሽ ሞተር ነበር ማለት እንችላለን ስለዚህ ይህ የአድዋ ታላቁ ድል ትሩፋቱ ዛሬ በእኛ በትውልድ ውስጥ ይታያል ወይ ዛሬ በስፋት የምንነጋገርበት ጉዳይ ነው የሚሆነው ከዚህ ቀደም እንደምናደርገው ዛሬም ሁለት የመነሻ ሀሳብ ከዚህ ከመድረክ ይቀርብና ውይይት የምናደርግ ነው የሚሆነው የመጀመሪያ የመነሻ ሀሳብ አቅራቢያችን አቶ ወንድሙ ፍላቴ ናቸው እሳቸው የታሪክና የባህል ተመራማሪ ናቸው የሚያቀርቡልን ደግሞ የአድዋ ድል ምን አስገኘ ያስገኛቸው ትሩፋቶች በማህበራዊ ፖለቲካዊ ና ኢኮኖሚያዊ እንዲሁም ደግሞ ልቦናዊ እሴቶችን የሚዳሱስልን ነው የሚሆነው እንዲሁም ደግሞ አድዋ ከኢትዮጵያውያን አልፎ ለመላው የጥቁር ህዝብ ምን ፋይዳ ነበረው የሚለውን ያስቃኙናል በመቀጠል ደግሞ የመነሻ ሀሳብ የሚያቀርቡልን ዶክተር ዘካርያስ አምደብራን ነው የሚሆኑት እሳቸው እንዲሁ ተመራማሪ እና የሚኒሊክ ና ስብህና ኢማንሲፓቶሪ ሮል ፎር የተሰኙ እና መሰል መጽሀፍትን ደራሲ ናቸው እሳቸውም የአድዋ ድል ምን አበረከተ በተለይም ደግሞ ፓንአፍሪካኒዝም ላይ የነበረው ፋይዳ ምንድን ነው የሚለውን የሚያስዳስሱን ነው የሚሆነው በቅድሚያ ለአቶ ወንድሙ ፍላቴ ቅድሚያ እንሰጣለን አመሰግናለሁ አጠር አድርጌ ለማቅረብ ሞክራለሁ እንግዲህ የአድዋን ጦርነት መነሻ ማየቱ ጠቃሚ የሚሆነው ከአድዋ ጦርነት በፊት አውሮፓውያን ወይም ደግሞ የምዕራቡ አውሮፓ አለም የኢንዳስትሪ አብዮት በአህጉሩ ስለተቀጣጠለ ለእንዳስተር አብዮት የሚሆነውትን ግብአቶችን ለማግኘትና ና ገበያ ለማፈላለግ ወደ ሌሎች ሀገሮች አይናቸውን ማማተራቸውን ታሪክ ያስታውሳል በዚህ ረገድ የመጀመሪያው የባርሊን ኮንፈረንስ ላያይ የአውሮፓ መሪዎች እና ወታደሮቻቸው እና አሳሾቻቸውን ጭምር ይዘው አፍሪካን ባሉበት በካርታ ተከፋፍሎ ሲያበቁ በመሬት ያንኑ ክፍፍል ይሁን ለማድረግ ወደ አፍሪካ መጥተዋል ማለት ነው ስለዚህ ዋና ገፊ ምክንያቶቻቸውን በምናይበት ጊዜ የኢንዱስትሪ ለኢንዱስትሪ የሚሆኑትን ጥሪቃዎች የማቅረብ ፍላጎት ነው እና ለምርቶቻቸው ገባ ያፈልጋ ነው እሱ ብቻም ሳይሆን በወቅቱ አውሮፓውያን ሀያላን ስለነበሩ የርስበስ ፍክክር አለ ያንን ፍክክር የኢኮኖሚ ወታደራዊ እንዲሁም ደግሞ ያንን ዘመን የሚመጥን ቴክኖሎጂ ስላላቸው ያን ተጠቅሞ የበላይነትን ለመቀዳጀት እና አፍሪካ ላይ ያላቸውን ሱፐሪሪቲ ለማሳየት ወደ አፍሪካ መጥቷል ማለት ነው ከነዚህ ሀገሮች አንዱ ጣሊያን ነው ጣሊያን በወቅቱ በዚህ በአፍሪካ ቅድሚት ፍኩክሩ ስለነበረ አይኑን ወደ ኢትዮጵያ አማትሯል ማለት ነው በዚህ ምክንያት ሌሎችን የጦር ሜዳዎችን ውሎና ተጋድሎ ተ የአድባውን ብቻ ጊዜ በአድዋ ጦር ሜዳ ላይ ጣሊያን ከኢትዮጵያ ገጥሟል ማለት ነው ዋና ዓላማ መግዛት መግዛትና በኢትዮጵያ ውስጥ ያለውን ተፈጥሮ ሀብትና የሳውንም ጭምር መቆጣጠር ነው በዚህ ምክንያት አድዋ ላይ ለመጀመሪያ ጊዜ በታሪክ ነጮችን ጥቁሮች ማሸነፍ እንደሚችሉ የሳየንበትን ድል ተቀዳጅተናል ማለት ነው ስለዚህ እኛ አቆጣጠር የካቲታ 3 1888 ላይ ግማሽ ቀን የተካሄደ ጦርነት ላይ የኢትዮጵያ ሰራዊት ገበሬዎቹ ማለት ነው ኢትዮጵያ ገበሬዎች እና ከመሪዎቻቸው ጋር በመሆን አድዋ ላይ በጣሊያን ያኔ በነበረው ሴንቲሜንት ና እሳቤ ነጮችን ማሸነፍ እንድነሩ የሚቆጠርበት ጥቁሮች የበታቸው ነው በሚታዩበት ዘመን ያንን የአለም ታሪክን የገለበጠ ለመጀመሪያ ጊዜ በአለም ታሪክ የኢትዮጵያ ሰራዊት የጣሊያንን ስልጡን ጦር እና ዘመናዊ መሳሪያ የታጠቀውን ሀይል በማሸነፍ ለአንድ ለ መድረሻ የቅኛ ገዛዝን መቃብር አጥልቆ የቆፈረበት ታሪክ ነው የምናየው ማለት ነው ስለዚህ አንዳንድ ታሪክ ጸሀፊዎች ይህንን የኢትዮጵያን ድል በማድነቅ ወይም በማግነን ሲናገሩ ምንላሉ ይላሉ ደ ቪክትሪ ኦፍ ደ ኦፍ አድዋ ይላሉ ታርኒድ ደ ወልድ ስትሪ አፕ ዳውን ይላሉ የዓለምን ታሪክ የቀየረ የነጮችን የበላይነት አፈርድሜ አበለ ጥቁሮች ማሸነፍ እንደሚችሉ ያረጋገጠ የሰው ልጅ በተፈጥሮ ነጻና እኩል መሆኑን ጭምር ያሳየንበት ትልቅ ድል ነው ማለት ነው ስለዚህ ከዚህ አኳያ ይሄ ድል ኢትዮጵያን ያኮራ ለጥቁሮች የነጻነት ትግል ስንቅ ያቀበለ ብቻም ሳይሆን ቅድም ባልኩት አግባብ ጥቁሮችን ማሸነፍ እንደሚቻል ጭምር ማለት ነው የሰው ልጅ መሆናቸውን ጭምር ማሳየት የቻልንበት አጋጣሚ ተፈጥሯል ስለዚህ ይሄ የአድዋ ድል ውጤት ያስከተላቸው ፋይዳዎች አሉ ጠቀሜታዎች አሉ ወይም ደግሞ እሴቶች አሉ እሴቶቻችን አባቶቻችን የሰሩት ያበለጸጉት እና ትውልድ የሚሻገር የኢትዮጵያን ማንነት የሰራ የኢትዮጵያን ህዝቦች ጀግንነት እና ወኔ አይበገድነትን ያሳየ ይሄ ደግሞ ትውልድ የሚሻገር ማለት ነው አንድ ሀገር ለማጽናት አንድ ሀገር ለማቆየት የአንድ ሀገር ህዝቦች ለዋላዊነትን ለማረጋገጥ በሚደረግ ሂደት የኢትዮጵያ ጀግንነት የኢትዮጵያ እርበኝነት እና የአድዋ ድል ለእኛ ያተረፈልን ያቆየልን የሚዘልቅ የነበረ እሴቶች አሉ እነዚህ እሴቶች አንዳንዶቹ በአይን የምናያቸው ቁሳዊ የሆኑ ማለት ነው እና የሚሻገሩ የገነባናቸውን ማፍረስ ያልቻሉበት እንደገና ማይታዩ መንፈሳዊ ወኔን እና አለመሸነፍን ብሎም ደግሞ የሀገር ፍቅር ስሜትን የሚያሰልጹ አርበኝነትን የሚያሻግሩ እና በሚታይ በማይታይም ጭምር የሚገለጹ ሴቶች አሉ ማለት ነው ስለዚህ ከነዚህ ሴቶቻችን አንዱ ምንድን ነው የሀገር ነጻነትና ላይነት ማስቀጠል የቻልንበት ድል ነው ባጭሩ ማለት ነው ኢትዮጵያ ሳትሸነፍ ኖራለች የብዙ ዘመን ታሪክ አላት የጀግንነት የአርኝነት ታሪክ አላት ታሪክ አድዋ ላይ ጣሊያኖችን በማሸነፍ ኢትዮጵያውያን የዘመኑ ኢትዮጵያውያን አድበኞቻችን የኢትዮጵያን ነጻነትና ለወላዊነት ማስቀጠል የቻሉበት እና ለእኛ አሁን እንዳለው ትውልድ ማሰረከብ የቻሉበት ነው ይህንን ሲያደርጉ አንደኛ ድሉ ለኢትዮጵያውያን ሙሉ ነጻነትና ክብር አጎናጽፏል ፕሮፌሰር ባሪ ዛውዱ ዘውዴ በአንድ መጽሐፉ ላይ ምንድን ያለው ቀድሞኑ በ በረቂቅ ደረጃ ወይም ብዙም የዓለምን ትኩረት ሳትሲብ የቆየችን አገር አሁን የአድዋ ድል ሲጋና ደም እንድትለብስ አድርጓታል ወይም ሲጋና ደም አልብስዋታል ኢትዮጵያንም ማለት ነው ይሄ ማለት ምንድን ነው ኢትዮጵያ በአለም መድረክ ላይ ገና ጎልታ እንድትታይ ማለት ነው ሶ የዓለምን ትኩረት እይታ እንድትስብ ድሉ እድል ሰጥተዋል ማለት ነው ስለዚህ ሁለተኛ ቫሊዩ የምንለው አባቶቻችን ያቆዩት እኛ ጋር የደረሰ ወደ ቀጣይ ትውልድ የሚሸጋገር ማለት ነው የሀገር ኩራት ምንጭ ነው ማለት ነው ማንም ሰው በሀገሩ ይኩራል ራስ እያንዳንዳችን ብሔራዊ ማንነት አለን ሀገራዊ ማንነት አለን የጋራ ሀገር አለን ደርድ እንበር አለን በኃይል ታሪክ ቋንቋ ማንነት አለን እነዚህን ያቆየንበት ማለት ነው ብዙ ቀኝ የተገዙ ሀገሮች አሉ በአፍሪካ ላይ በሌሎችም ጥቁር ይዞች ላይ ማለት ነው እነዚህ ሀገሮች ታሪካቸውን አጥተው ማንነታቸውን ተነጥቀው ቋንቋቸውን ተነጥቀው ባይሎቻቸውን ረስተው የነጮችን ባህል እንዲቀበሉ ተገደዋል እኛ ግን በተለየ መንገድ አባቶቻችን ባደረጉት ተጋድሎ ድል ምክንያት የድሉ ምስጥር የእኛን የአገር ኩራት በአገር መኩራት ወይም ፕራይድ የምንለው ማለት ነው ናሽናል ፕራይድ የምንለው ነገር በውስጣችን ሰርጿል ማለት ነው ማንም ሰው ኢትዮጵያዊ የሆነ ፆታው ሃይማኖቱ ብሄሩና ቋንቋው ሳይ ላይ ኢትዮጵያ ስትነካ የሚቀመጥ የለም የአገር ኩራት ለእኛ ቋንቋችን ነው ማለት ነው የምንግባባበት ነው ከየአቅጣጫ ማለት ነው አንዴ አንድ ጉዳይ ኢትዮጵያ ተነካሽ ሲባል ንቡ ቀፎ እንደተነካበት ንብ የማይነሽጠው የማይነሳ የማይንቀሳቀስ እጁን ማያነሳ ህዝብ ዜጋ የለም ማለት ነው ስለዚህ የአገር ኩራት በውስጣችን እንድሰርጽ እድል የሰጠ ድል ነው ይህን እኛ ማቆየት ለሚቀጠሉ ትልድ ማሻገር ያለብን ድል ነው ማለት ነው ሶስተኛ የሚታየው አገራዊ አንድነታችን በማይናወጥ መሰረት ላይ እንድተከል አድርገዋል ይሄ ብሔራዊ ማንነት አገራዊ አንድነት ማለት ነው ቅድም ያልናቸው የብዛነቶቻችን እንድጠበቁ ሁነው በብዛነቶችን ላይ የተገነባው የጋራ አንድነት አለ የወል ማንነት አለ ያንን የወል ማንነት በማይናወጥ መሰረት ላይ ያኖረ ድል ነው ብሎ መውሰድ ይቻላል ስለዚህ በሀገራችን ደረጃ ኢትዮጵያውያን የወንድማማችነት የየትማማችነት ጠንካሪያ እንድን መንፈስ እና ስሜት እንድፈጠር አድርጓል ድሉ ማለት ነው ይሄ ዛሬም አለ ይቀጥላል ማለት ነው የምንንከባከበው የምናቆየው የምንኮራበት ሴት ነው ማለት ነው አንዱ በአረተኛ ደረጃ ከኛ አልፎ በቅኝ አገዛዝ ስር ለነበሩ አፍሪካውያኑን ጭምር ስንቅ ሆኗል አርማ ሆኗል የሚታገሉበት ማለት ነው ብዙ አፍሪካ ሀገሮች ኢትዮጵያ ጣሊያንን ስታሸንፍ ስታንበረክክ ነጻነቷን ሲታስከብር ለካስ እኛ ምን ማድረግ እንችላለን ነው በፊት አውሮፓውያኑ በኢትዮጵያ በአፍሪካውያን ያሰረጹት ያሰረዙት እውነት አለ አፍራሽ ትርክት አለ ተቀባይነት ለው ማለት ነው ፋብሪኬት እንዲሁ ነው ነው ነጮች ሁሌ ማይሸነፉ ያለመሸነፍ ስለልቦና ያላቸው እና ጥቁሮቹ ደግሞ ሁሌ የሚሸነፉ በስልጣን ወደኋላ ይቀሩ አድርጎ ነው የሚያዩት ይህንን የቀለበሰ ነጭ ማሸነፍ እንችላለን ያለ ቀለም ልዩነት ነጭ ይሸነፋል ይረታል ፍትህ ለሁሉም ይሆናል ስለዚህ አፍሪካውያን ለነፃነታቸው መታገል እንድችሉ ይድል የሰጠ ነው በብዙ አገሮች ለም አፍሪካ ላይ ቢትሄዱ ኢትዮጵያኒዝም የሚል የሃይማኖት ንቅናቄ ነበር ሌሎች ሀገሮች ከእኛ ትምህርት ወስደዋል ኢቬድ የባንድራ ቀለም ሳይቀር ወስደዋል ማለት ነው ለትግላቸው ስንቅ ማባረታቻ እንዲሆን ማለት ነው ስለዚህ እነዚህ ነገሮች ሌሎችም ነገሮች ከኛ ወኔ የወሰዱበት ትምህርት የወሰዱበት የዝቅተኝነትና እና በታችነት ስሜታቸውን በአሸናፍነትና በኩራት የቀየሩበት ማለት ነው ታሪክ ተፈጥረዋል ስለዚህ ከኛ ተሞክሮ ወስደዋል ማለት ልምድ ወስደዋል ሌላው እሴት የኢትዮጵያውያንን ነባር ባህሎቻችንን ታሪካዊ ቅርሶቻችንን ባህሎቻችንን ቋንቋዎቻችንን ሃይማኖቶቻችን ያቆይንበት ነው ብንሸነፍና ቀኝ ብንገዛ ኖሮ በእኛ ላይ የሚጫን የነበረው የነጮቹ የጣሊያን ካልቸር የጣሊያን ታሪክና ባህል ነው ሃይማኖት የሚጫን የነበረው ማለት ነው ይሄ በኢትዮጵያ ታሪክ ውስጥ የመጣ ነው በብዙ ዘመናት የውጭ ያሎች ሲመጡ በቀኝጅ መሳሪያ በግራጅ ሀይማኖት ወይ የሆነ ነገር ይዘው የእኛን ነገር ይወስታሉ የራሳቸው ነገር ይሰጣሉ እኛን ተገዥ ያደርጋሉ ለምሳሌ አሁን ፖርቱጊስ በ ኮንጎና ና በሞዛምቢክ የነበራት የቅኝ አገዛዝ ፖሊሲ ምንድ የሚለው አፍሪካውያን ወይም ደግሞ ሞዛምቢክ ና አንጎላ የራሳቸውን ባህል ታሪክና ማንነት እንድጥሉ እና የፖርቹጊዝን ካልቸር እንዲቀበሉ የሚያደርግ ትምህርት ስርዓት ነበራቸው ካርክለም ስለዚህ ቅኝ አገዛዝ ኮሎናይዜሽን በትምህርት ካርክለም ጭ መጥቶ የዜጎችን ስብና የሚሰልብ ማንነትን የሚገድል ባህልን የሚያውድም የራስን ቲቶ ለላው እንድንቀበል የሚያስገድድ አስገዳጅ ነው የነበረው ይሄንን እኛ መቀልበሳችን የኛ ታሪክ የኛ ባህል ቅርሶቻችን ማለት ነው የሚታዩም የማይታዩ የሚዳሰሱ የማይዳሰሱ ቅርሶቻችን እንዲቆዩ ክብካቤ እንድደረግላቸው ለቀጣይት እንድትሻገሩ የአለም ቅርስና መስህብ እንዲሆኑ ለእኛ ኩራት ምንጭ እንዲሆኑ እድል ፈጥሯል ይህን በማጉየተደገድ የአድዋ ድል ያበረከተው አስተዋጽኦ ትልቅ ነው እሴቱም ከፍ ያለ ብሎ መውሰድ ይቻላል በአምስተኛ ደረጃ ወይም በስድስተኛ ደረጃ ለለዋላዊነታችን የቁና መስጠት ማለት ነው ልክ 1888 አድዋ ላይ ድል ካረግን በኋላ 1889 በመቶ አዲስ አበባ ላይ ጣሊያን ለኢትዮጵያ ውቅና ሰጣች ማለት ነው በመሸነፏ ኢቨን በሀገራቸውም ምስቅቅል ወጥተዋል ጠቅላይ ሚኒስትር ስልጣን እስክለቅ ድረስ በሮ መደባባይ ምልክ እስኪወደሱ ድረስ ሰልፍ እስኪወጣ ድረስ ታሪክ ሰርተናል ማለት ነው ስለዚህ ብቻም ሳይሆን ኢትዮጵያ ውስጥ አዲስ አበባ ላይ ኤምባሲ ለመክፈት ምሽቀዳ ደግሞ ኤሮፓውያን ነበሩ የመጀመሪያ አሜሪካ በ1903 ቀጥሎ ጀርመን ቀጥሎ ጣሊያን ራሰው ማለት ነው 5 ና 6 ላይ ኢትዮጵያ ውስጥ አዲስ አባ ላይ ኤምባሲ ከፍተዋል ማለት ነው ተራሩጦ ስለዚህ የኢትዮጵያ ተደማጭነት የኢትዮጵያ ተቀባይነት የድርድር አቅማችን ጭምር ከፍ እንድል በማድረግ ረገድ የአድዋ ድል ከፍተኛ አስተዋጽኦ አበርክቷል ማለት ነው ብቻ መደ ሌሎች ሀገሮች እኛ በሀገራችን ባሲ እንድንከፍት ጭምር ማለት ነው ፈቅደዋል ለምሳሌ ፓሪስ ላይ እንዲሁም ስቴት ፕሬስበርግ ሩሲያ ላይ ቀጥሎ ደግሞ ለንደን ላይ በተከታታይ የሶስትን ባሲ ከፍተና ማለት ነው በማሸነፋችን ምክንያት ሰው አለም በፊት ለኢትዮጵያ እውቅና ነፍጎ የነበረው አለም ከድሉ በኋላ ይቅና መስጠት ቦታ መስጠት መደራደር ኢምባሲ መክፈት ኔጎሽት ማድረግ አቅመዋን ለመጠቀም ጥረት ማድረግ የጀመሩበት ሁኔታ ተፈጥሯል ማለት ነው ይሄ የአድዋ ድል እሴት ነው ይህን በቀጣይነት መንከባከብ በጣም ወሳኝ ነው ከኛ ብዙ ይጠበቃል ማለት ነው በመቀጠል ታሪካዊ ቅርስና ውርስን ጭምር እንድንጠብቅ እድል ሰጥቷል ታሪካዊ ቅርሶች አሉ ውርሶቻችን አሉ እነዚህን ማልማት መጠበቅ መንከባከብ እድል አገኝተናል ማለት ነው ጣሊያን እኛን ቢያሸንፍ ኖሮ ልናጣቸው የነበሩትም ማለት ነው እነዚህን መልሶ የማገኘት ብቻም ሳይሆን የአድዋ ድል የኢትዮጵያ ምሁራን የጥናትና ምርምር ማዕከል ሆኗል ከኛ አልፎ የብዙ አለም አገር ሚሁራኖች የአድዋን ድል ምስጥር ለማወቅ ማለት ነው ምስጥሩን ለማወቅ ሰክሬቱን ለማወቅ ጥናት ምርምር ያደርጉበት እድል ተፈጥሯል ስለዚህ በአድባ ምክንያት ኢትዮጵያ በአለም መድረክ የገነነችበት ተደማጭነቷ ከፍ ያለበት የድርድር አቅሞ የጨመረበት እድል ተፈጥሯል ማለት ነው ከዛ ውጭ መሰረታዊ ፋይዳዎቹ ምንድን ናቸው ብለን ስናይ ፋይዳው በኢትዮጵያ ደረጃ ከኢትዮጵያን ባሻገር በጥቅሉ ቦች ዘንድ ላቅ ያለ ፋይዳ እንደነበረው ማየት እንችላለን የአድዋድል ማለት ነው የመጀመሪያው የነፃነት ትግል አርማ በመሆን የምዕራባውያንን ያለመሸነፍ ትርክት ገልብጧል። ይህ ናሬሽን ምዕራባውያን አይሸነፉም በጦር መሳሪያ በኢኮኖሚ በስልጣኔ በቴክኖሎጂ ያሉ ናቸው የሚለውን ትርክት የሰበረ መሸነፍ እንደሚችሉ የሰው ልጅ መሆናቸውን ያረጋገጠ ማለት ነው ያረጋገጠ ድል በመሆኑ ይህ ፋይዳ ከኛ አልፎ በሌሎች ላይ በጎ ተጽዕኖ ማሳደር ችሏል ማለት ነው ሌሎችም ሀገሮች በወንድማማችነት መንፈስ በሀገር ወዳድነት ስሜት ለሀገራቸው ነጻነት ትግል እንዲያደርጉ ድል ሰጥቷል በተለይ አፍሪካውያን ካሪቢያንስ ላቲን አሜሪካንስ ኤዥያንስ እነዚህ በዌስት ዩሮፒያን ቅኝ አገዛዝ የነበሩ ሀገሮች ለነፃነት ትግል ነፍት እንዲያነሱ አድርገዋል ይሄ ብቻ ሳይሆን በርካታ ሚሁራን ፖለቲከኞች አክቲቪስቶች ማህበረሰብ ንቆች የምንላቸው በዘመኑ ማለት ነው የሚያቀነቅኑ ከአፍሪካ ወጥተው ውጭ የተማሩ ዲያስፖራዎች ጭምር ማለት ነው ለአፍሪካ ነጻነት ለአፍሪካ አንድነት ለአፍሪካ ትግል ለአፍሪካ ልልና ትግል ማድረግ የጀበሩ ድል ተፈጥሯል በፊት የነበሩትንም አደረጀቶች ለምሳሌ እንደ ፋን አፍሪካሪዝም ያሉትን በፊት የነበሩትን የተጀመሩትን እንቅስቃሴዎች ይበልጥ እንዲጠናከሩ አቅም እንዲፈጥሩ ተቋም እንዲሆኑም ጭምር ማለት ነው እድል ፈጥሯል አንዱ ማሳያ አዲስ አበባ ላይ የተከፈተው የአፍሪካ ህብረት መቀመጫ የዚህ ውጤት ነው ማለት ነው የዚህ ውጤት ነው የአድዋ ድል ውጤት ነው ሌሎችን በርካታ ተቋማት አሉ ከጊዜ አኳያ ከዚህ ውጭ እነዚህ የአፍሪካውያን የበታችነት ትርክ ትጅሚር የገለበጠ ቅድም እንዳልኩት አፍሪካውያንን የበታች አርጎ ማየት ከአድዋ ድል በኋላ መቅረቱን ለማሳየት ያክል ማለት ነው ስለዚህ ያ ብቻም ሳይሆን አፍሪካውያን በአለም መድረክ እንድደመጡ ለነጻነት እንድታገሉም ጭምር ማለት ነው በተባበት መንግስታት ድርጅት መድረክ ላይ በሊጎፍ ኔሽን በዩናይትድ ኔሽን በሌሎችም አለም ቀፍ ተቋማት ላይ እንዲገኙ እንድናገሩ እንድደመጡ እድል የፈጠረ ድል መሆኑን ማየት ይቻላል ማለት ነው ስለዚህ ከዚህ ጋር ተያይዞ ጠቅለል ሲደረግ አንደኛ ድሉ ከኢትዮጵያ ባሻገር በመለው ጥቁር ዘንድ አንደኛ ነጻ መውተን እንደሚቻል ዘላቂ ተስፋ ውስጣዊ ቁጭትና መነሳሳት ፈጥረዋል ብለን መውሰድ እንችላለን በዚህ ደገት ጠንካራ ትምህርት ሰጥተቸዋል ቅኝ አገዛዝ ሲል ለነበሩ አገሮችና ህዝቦች ማለት ነው ሁለተኛ የነጻነት ታጋዮችን ቆራጥና መንፈሰ ጠንካራ አድርጓቸዋል በኢትዮጵያ ከኢትዮጵያ ባሻገር በአፍሪካም በአለም ደረጃም የተጨቆኑ የበታች ተደርጎ የታዩ በርካታ ሀገሮች ለትግል እንድነሳሱ ቁጭት ፈጥሯል ወኔ አስታጥቋል አቅም ሆኖላቸዋል በዚህ ምክንያት የዓለም ታሪክ ተገልባብጧል ማለት ነው ሌላው የጸረ ቅኝ አገዛዝ ትግል በሁሉም አገር በሁሉም አካባቢ እንድናኝ እንዲስፋፋ። እድል ሰጥቷል ማለት ነው ብዙ ሀገሮች ላይ በቀኝ አጋዛ ስለነበሩ ሀገሮች በራሳቸውም በሀገራቸው ተወላጆች ዜግነታቸው የአፍሪካ ሆነው ግን ውጭ የተባሩ ዲያስፖራዎችም ጭምር ከያሉበት ተጠራርቶ ተሰባስበው ለነፃነታቸው ትግል እንዲያደረጉ ትግሉ ህዝባዊ መሰረት እንዲይዝ ማለት ነው እድል ሰጥቷል በሌላ በኩል የአፍሪካን የተፈጥሮ ሀብት ቅርምት የባህል እና የታሪክ እና የተፈጥሮ ሀብት ወረራን ጭምር አስቀድቷል ማለት ነው በአብዛኛው በዚህ ደገት ነጻ ባይወጡ ማለት ነው ብዙ አፍሪካ ሀገሮች በአንድ በሌላ መንገድ ስቲል ችግር ውስጥ አሉ የአውሮፓ ሴንቲሜንት ሜንታሊቲ እና የቅኝ አገዛዝ ሂደቱ በአንድ በሌላ መንገድ የሚገለጽበት ሁኔታ አለ ከዚያ ባሻገር ግን በአብዛኛው እነዚህ ባህሎች ታሪኮች እንዳይጉረሩ በመጤ ባህልና ታሪክ እንዳይተኩም ጭምር እድል ሰጥቷል ማለት ነው በሌላ በኩል በመጨረሻም አፍሪካውያንን ከነጮች ቅኝ አገዛዝ ስር እንዲወጡ አንደኛ እንቢተኝነትን ወይም ትግልን ያስተማረ ለዋላውነታቸውን እንዲያስመልሱን ጭምር እድል የፈጠረ ትልቅ ድል ነው ማለት ነው ስለዚህ በዚህ ረገድ ለምሳሌ አሁን የተለያዩ ንቅናቄዎች ተፈጥሯል በኢትዮጵያ ድል መነሻነት ለምሳሌ ማርከስ ጋርቢ የሚባል ፖለቲከኛ የጃማይካ ተወላጅ የፓን አፍሪካን ሙቭመንት ሲያቀነቅን ነበር ስለዚህ እነዚህን የመሳሰሉ መሪዎች ከራሳቸው አገር አልፈው ከኢትዮጵያ ውጭ በአፍሪካም በዩሮፕም ጭምር ማለት ነው አንደኛ ውጭ ሀገር ያሉ ዲያስፖሮች ወደ አገር ቤት እንዲመለሱ አገር ቤት ተመልሰው ህዝቦቻቸው እንዲያነቁ ለነጻነት ትግል እንዲንቀሳቀሱ ጭምር በማስተማር በማንቃት ትልቅ ስራ ሰርተዋል ከዛ ባሻገር እንደነ ሁፎት ቦይጋሪ አሜሪካ ተወላጅ ነው ጥቁር ነው ለአፍሪካ ነጻነት ታግሏል ሴደር ሰንጎድ ሀይሌ ስላሴ ጆሞ ኬንያታ ክርማ እነዚህ የመሳሰሉት እነታ ቦይን ቤኬ በፊትም የነበሩ በኋላም የመጡ አፍሪካውያን የነጻነት ትግል ታጋዮች ከየዓለም ክፍሉ እነዚህን ዲያስፖራዎች ፖለቲከኛዎች አክቲቪስቶችን በማንቃት በማደራጀት የተለያዩ ደረጃቱን በመፍጠር ማለት ነው የፓን አፍሪካኒዝም ሴት ወይም ቫሊዩ ነጻነት ምንለው የፖለቲካ የኢኮኖሚ የማህበራዊ ነጻነት የስነ ልቦና ጥንካሬ የነጻነት እንቅስቃሴ እንድጠናከር የሚያስችል ትግል ሲያደረጉ ነበር ሲያታግሉ ሲታገሉ ነበር ማለት ነው ስለዚህ የአድዋ ድል ለኢትዮጵያም የኩራት ምንጭ ነው የክብር ምንጭ ነው የለወላነት መገለጫ ነው ከዚህ አልፎ ለአፍሪካ ሀገሮችም ለጥቁሮችም የነጻነት ቀንድል ነው የትግል አርማ ነው የኩራታቸው ምንጭ ነው ብለን መውሰድ እንችላለን ለዚህ ና ጠቀሜታዎቹ እና ፋይዳዎቹ ከዚህም ላያቀሉ ናቸው ከጊዜ አኳያ ግን የዚህ ባቆም ይሻላል አቶ ወንድሙ ፍላቴ የአድዋ ድል ያመጣልልን ቱሩፋትና ፋይዳ የተመለከተ የመነሻ ሀሳብ ሰጥተውናል ከልብ ነው የምናመሰግነው እሳቸው እንደ መነሻ ምናልባት የ1885ቱን አፍሪካን የመቀራመት እሳቤ ያከሸፈ ነው ብለዋል የአድዋ ድል ነጭ የነጨ በላይነት እንዳይሰራ ያደረገ ትልቅ ድል ነው ካሉት የሳበኝ ደግሞ አድዋ ኢትዮጵያዊ ማንነትን ፈጥሯል ብለዋል የኢትዮጵያዊ ማንነት መገለጫው ደግሞ ሀገራዊ አንድነት ነው ስለዚህም አድዋ በሀገራዊ አንድነት የተገኘ ታላቅ ድል ነው ልንል እንችላለን ጀግኖች አባቶቻችን ምንም በሌለበት በዛ ጊዜ ዘመናዊ ጦር ከታጠቀው የጣሊያን ጦር ጋር ተፋልሞ በማሸነፍ ዛሬን ቀና ብለን እንድንንቀሳቀስ አድርገውናል ስለዚህ ሲሄኛው ትውልድ ምን ያህል የአድዋን ትሩፋት ተላብሷል የአባቱን የጀግኖቹን አደራ ተወጥቷል ወይ በኋላ በውይይት በደንብ እናንተ የምታዳብሩት ነው የሚሆነው በመቀጠል ደግሞ የመነሻ ሀሳብ የሚያቀርቡልን ዶክተር ዘካሪያ ሳም ደብርሃን ይሆናሉ ደሳቸው አልፈ እሺ አመሰግናለሁ የቀረበውንም ሀሳብ አድንቄ ነው ማልፈው ሁለት ስሜት አለኝ አንደኛው የኩራት ስሜት አለኝ በአድዋ ባዱዋ ላይ ለመናገር በመብቃቴ ሁለተኛው ደግሞ በብዙ ሊቃን ጥናት የተደረገበት ታላቅ የድል ባህል እኔ ደግሞ በማቃት በትንሽ እውቀቴ እንዳቀርብ በመሆኔ በዛም ደግሞ ሀምብልነስ ይሰማኛል የአፍሪካ የጥቁሮች ና የኢትዮጵያ የንቅናቄ የነጻነት የንቅናቄ መሰረቶች እንዴት አድዋ እንደሆነ በዛ ዙሪያ ላይ ነው የምናገረው እና እኔ ትንሽ በቅድም እንዳልኳችሁ አድዋ ያ ይህ ትውልድ የጽኑ ትስስር ነጸብራቅ በሚል ነው የማቀርበው ያው በዛ ውስጥ ፓን አፍሪካኒዝም የጥቁሮች ንቅናቄ የሚለውን እናስባለን እና በሶስት ነው ምከፍለው የመጀመሪያው የአድዋ ጦርነት ዋዜማ ላይ ያለውን ፍልስፍና ከዛ በእለቱ የተደረገውን ሁለተኛ አንጓሱ ነው ሶስተኛው ከድል በኋላ የታየው የኢትዮጵያውያን የሞረል ስታንደርድ ለአፍሪካውያንና ለጥቁሮቹ ብሎም ለነጮቹ ምን ያህል ስልጡን ህዝቦች እንደሆን ያሳየንበት የኮንቲኒቲ የሚባለው ቅድም የተነሳው የጥቁሮቹ ተንቀሳቃሾቹ እነዚህ እስከ አፍሪካ አንድነት ድርጅት እስከሚመሰረት ድረስ ያሉት ያ የሞራል ከፍታ ያመጣውን ተጽዕኖ እሱንም ለመግለጽ ሞክራሉ ያዷ የጦርነት ዋዜማ ምን ነበረ ከጦርነቱ በፊት የነበረው ዲስኮርስ ወይም ዲስክሽን ምን ነበረ ከዛ እነሱ ጥቁሮቹም የሚባሉት የፓን አፍሪካ ሙቭመንት ላይም ሌላም ላይ የተሳተፉ ሰዎች ያጠኑት ይሄንን ነው በዋዜማው በጦር ከጦርነቱ በፊት ኢትዮጵያውያን ምን ነበረ የሚያስቡት ዲስከሽኑ ምን ነበር ውይይቱ አራት ነገሮች ነበሩ ዋንደ ዋና ነገር ኢትዮጵያውያን የሚወያዩት የመጀመሪያው የኢትዮጵያ የታሪክ የበላይነት ወይም የታሪክ ከፍታ የማነሱ ምክንያት ቁጭት ነበረባቸው ኢትዮጵያውያን ወራሪዎቹ መጥተው ከመውረራቸው በፊት ክሌም የሚያደርጉት ሰፈርም መንደርም ነበረ ለምሳሌ የስልጣኔ መቋረጡ አንዱ ይሹ ነበረ የዘመነ መሳፍንትም ራሱ አንዱ ይሹ ነበረ ረሃብ ነበረ ትዚላችሁ እንደሆነ ሌላው የለዋላዊነትና የድንበር ተሻጋሪነት ጥያቄ ነበራቸው ክሌም ያረጋሉ ስተት ነው ስተት አይደለም ሚት ነው ሚት አይደለም ሚቶሎጂ ነው እሱ ሌላ ነገር ነው ግን በቴዎሮስም በዮሐንስም በሚኒልክም በአጠቃላይ በኢትዮጵያውያን ዘንድ የነበረው ዲስኮርስ አገራችን ድንበራችን ከዚህ ሰፊ ነው የሚል ነበረ እና ሌላ መንደር ሌላ ሰፈር በሚፈልጉበት ሰዓት መንደርና ሰፈር ፈላጊ መጣባቸው በጣም በጣም ተቃራኒ የሆነ ነገር ስለዚህ ይሄ የታሪክ ቁጭት በውስጣቸው ነበረ እንደሚታወቀው ደግሞ ያን ጊዜ ያን አካባቢ ለሀገር መስዋዕት መሆን ለምሳሌ የቴዎሮስ ሞት የዮሐንስ ሞት ነምን ልጋ ሲደርስ በጣም ሩቅ ነገር አይደለም ቅርብ ነው ስለዚህ ለሀገር መስዋዕት መሆን ለሀገር መሰዋት ለሀገር መሞት የሚባለው ዲስኮርስ ነበረ ዲስኮርስ ነበረ ሀገርን እንደዛ ነበር የሚያዩት እና የታሪክ ቁጭት ነበራቸው አፍሪካኖችም ይሄንን ነው አንዱ ያጠኑት ከቶፍ ፍሮም ሩት የሚሉት ነገር አላቸው ከመሬታችን ተቆረጥን ተነሳን እና አሜሪካ ሄድን ባሪያ ሆንን የሚሉት ነገር ና ከማዘርላንድ ወይም ፋዘርላንድ መቆረጥና ስሴሽንትን ተቋርጦ መቀመጥ በጣም አሳሳቢ የሆነ የጥቁሮቹ የብላክ አሜሪካን ጥያቄ ነበረ እና ከሩት ጋር የታሪክ ቁጭት ነበራቸው ጥቁሮቹም እንደኛ ስለዚህ ይህንን የኢትዮጵያን ስንቅ ያዩት አንዱ የታሪክ ቁጭት ድል የሰጠውን አስተዋጽኦ ነው ሁለተኛው ይሄ የባላደራነት ስሜት ሽፕ የሚባለው ነት ስሜት ነበረ በአድዋ ዜማ ላይ ከሁሉም በላይ ደግሞ ይህንን ሊያብራራልን የሚችለው አዋጁ ነው የጦርነቱ አዋጅ እና ባላደራነት ይሄ ሽፕን በዛን ጊዜ በዋዜማው ኢንፋክት እስከ 1966 ድረስ ባለው ያስቡ የነበረው ባላደራነትን ከሁለት ፐርስፔክቲቭ ነው አንደኛው አንትሮፖሴንትሪክ የሚባለው ማዕከለሰብ ሰብ አያት ቅድማያት ቤተሰብ እናት እህት ያወረሰን ለዋላዊነት ሀገር የሚል ይሄ አንትሮፖሴንትሪክ የሆነ ፍልስፍና ነበራቸው እና ሲናገሩም ሚንልክም ሲናገሩ ሞት የሁሉ ነው ሚስትህን አገርህን ዲስትሮይ የሚያደርግ መጥቷል አያት ቅድማያቶቻችን ለሀገር ዋጋ መክፈል ከፍለው ያመጡት ነው በእኛ ዘመን ይሄ ነገር መሆን የለበትም የሚል የሰው ባላደራነት ወይም ጄኔሬሽን ቱ ጄኔሬሽን የመጣ የባል እንትን ነበራቸው ሁለተኛው ቴዎሴንትሪክ ነው መለኮትን ማእከል ያደረገ ባል አላቸው ለምሳሌ አዋጁ ላይ ስትመለከቱ እግዚአብሔር የወሰንልንን የባህር በር የሚያጠፋ መጥቷል ይላሉ እና መሬት የእግዚአብሔር ነው ብለው ነው የሚያውቁት ስለዚህ ባላደራነታቸው እንደ እንዳንዳን ዌስተርኖች አንትሮፖሴንትሪክ ናቸው ሌሎቹ ደግሞ ቴዎሴንትሪክ ናቸው ኢትዮጵያ ግን ሁለቱን በዛን ጊዜ በአድዋ ጊዜ ሁለቱን አጣጠማ ነው ሄደችው ይዋጋሉም ይጸልያሉም ይሄ ነው እንግዲህ ነገሩ ጣልቃ ይገባሉ መላእክት ቅዱሳን ጻድቃን ሰማታት እኛም ደግሞ ገን ይዘን እንተኩሳለን ይሄ ሁለቱን አስታርቀው የሚሄዱበት ነበር ስለዚህ በኋላ መጣበታለው በአፍሪካ በጥቁር ህዝቦች መካከል ደቨሎፕ ያደረጉ ሁለት ነገሮች አሉ አንደኛ ለጦርነት ለመታገል መነሳት ሁለተኛ ደግሞ ቴዎሎጂያቸውን መቃኘት ለምሳሌ ኢማኒስፔሽን ፕሮክላሜሽን አለ ከሪቢያን ቴዎሎጂ አለ ዳሊ ቴዎሎጂ አለ ብላክ ሎጂ ሊብሬሽን ሎጂ የሚሉት ነገራቸው ኢትዮጵያውያን ያሸንፉት በቴዎሴንትሪክ ፍልስፍናቸው ነው የሰው ልጅ እኩል ነው የሚሉት ያገኙት ከስነ መለኮት ፋውንዴሽናቸው ነው ብሎ ስለሚያስቡ በጣም እስካሁን ድረስ በጣም ትልልቅ ቦታ ላይ ዲስከስ የሚደረጉ ዲስኮርሶች አሉ በዚህ ባላደራነት ላይ ሶስተኛ ይሄ ካል ንቃት ህሊናቸው ግዙፍ ነበር ያለምን ተለዋዋጭ ሁኔታ ገብቷቸዋል እና የተለዋዋጭ ሁኔታ ምንድን ነው አንደኛ ራሳቸውን መመርመር ፈልገዋል ህዝቤ መድከሙን አይቶ አይቼ ኢኮኖሚው በመጎዳቱ በዛ ላይ ደግሞ ዴቨሎፕመንት ስቴት አይደለም የኛ ስቴትና እና መሳሪያ መሰብሰብ አለብን የሚል የዓለምን ተለዋዋጭ ሁኔታ የሀያላንን ታላቅነትና የኢትዮጵያውያን ያለችበትን ስቴት በድንብ በደንብ ገምግመው ስለተነሱ ጥቁሮቹ በሚያደርጉት ትግል ላይ እንደዚህ አይነት ዊዝደም አልነበራቸውም ባሪያ ከመሆን የሮጥኩ አምልጬ ተቀብሬ አምላኬ ጋ ብኖር ፈቅዳለሁ የሚል ሙዚቃ ያቀነቅኑ የነበሩ ሰዎች ወደ ዊዝደም መጡ ስትራግል ወደ ፖለቲካል ኦርጋናይዜሽን መጡ ጥቁሮቹ እንግዲህ እነ ከዛ ከዛ ነው እንግዲህ የሚወለዱት ከዛ በፊትም የጥቁሮች ሙቭመንት አልነበረም ለማለት አይደለም ግን እንደ ፊውል ነው የሆነው እና የአለምን ተጭሎ አዋጭ ሁኔታ ሲያዩ ምንድነው ዲፕሎማሲያዊ ጥረታቸውን በጣም የሚያስገርም ነው አንድ አንቀጽ አንድ አንቀጽ ምን ማለት እንደሆነ የሚገባቸው ናቸው ይሄ የንቃተ ህሊናቸው ሌቭል ከፍ ያለ ነው ስለዚህ ጥቁሮቹ ኤዱኬሽን ኢዝ ኢምፖርታንት የሚለውን ነገር እስከ አራት መማር የሚባለውን ነገር ሁሉ መቃወም የጀመሩት ኢትዮጵያውያን በዚህ በዚህ ኢንዲጂነስ በሆነ ኖሌጅ በጣም ደቨሎፕድ ስላደረጉ ነው ይሄ ንቃተ ህሊናቸው ነው ለጦርነት ያነሳሳቸው ብሎ ስላሰቡ ይህንንም ወስደዋል በአስፋራ ስኔ እንትን እያደረጉት በነገራችን ላይ ይሄኛውን አንዳንዱን ፓርት የአድዋ ርፋት በሚል አንድ ሪሰርች እየሰራው ነው በቅርቡ ማሳትሞ ይመስለኛል ሌላ ኮስችን ኦፍ አይደንቲቲ የሚባለው ማንነትን ማጽናት ጥቁሮቹ አፍሪካ አሜሪካ ሀገርም ሳውዝ አሜሪካ አውሮፓ የሚሄዱት ሁሉ ማንነታቸው ላይ ያለው የአይደንቲቲ ክራይሲስ ወደ መልስ ማግኘት የመጣበት ነው ኢትዮጵያውያን አይደንቲቲያቸውን ያውቃሉ አይደንቲቲ ሲባል አሁን እንግዲህ ሌላ ነገር ውሳን ገባ ህብረ ብሔራዊት ኢትዮጵያ የሚባለውን ማለት ነው ማንም ምንም ሳይሆን ሁሉም ለአድዋ ላይ እንዲዘምት ሲጠራ ሁሉም የዘመተው ኢንዲቪዋሊ ነው በሲቲዝንሽፕ መልኩ ነው እና ማንነት ሲባል እኩልነት ነው ነጭ የበላይ አይደለም ጥቁር የበታች አይደለም የበላይ ነኝ የሚለውን ጥቁ ነጭ ዝቅ አርጎ የበታች ነኝ የሚለውን ጥቁር ከፍ አርጎ ኢኳላይዘር ነው የሚባለው አይደለም ይሄ እኩልነትን ነው የፈጠረው አሁን አንዳንዴ የተለያዩ ሀገሮች ስንሄድ የምናየው ነገር ያ ስነ ልቦና ቅድም ተነስቷል ዴቨሎፕ አርጓል እና ጥቁሮቹ አይደንቲቲያቸውን መልሶ ሪጌይን ወደ ማድረግ ትዝታቸውን ሁሉ አጥፍተውባቸዋል ሙዚቃ መሳሪያቸውን ወስደዋል የትምህርት ስርዓታቸውን ወስደዋል ቋንቋቸውን ወስደውባቸዋል ካልቸራቸውን ወስደውባቸዋል እና የጥቁሮች ሌላ እንግሊሽ ተፈጥሯል አሁን እሱ ነገር የአድዋ ድል በተሰማ ጊዜ የበለጠ ሰው ሁሉ አይደንቲቲውን ወደ መጠየቅ ወደዛ እንዲመጣ አደረገ እና ፓንአፍሪካኒዝም ሲባል እንደ ኮንቲኔንቱን ብቻ እንዳናስብ ይሄ ብላክነስንም ጭምር ነው እና ይሄ አንዱ ነው ነጸብራቂ አድዋ ጊዜ የዋዜማው ፊሎዞፊ የጥቁሮቹ የፍልስፍና የትግል መሰረታቸው ሆነ ራስን መቻል ፍልስፍናን ማጽናት ኢንዲጂኔስ የሆነውን ነገር መፈለግ የሰው ልጅ እኩል ነው የሚለውን ደፍሮ ያን ነገር መፈለግ ይሄ እንግዲህ አድዋ ከመሆኑ በፊት የነበረው የኢትዮጵያውያን ሴንትመንት ነው ፍልስፍና ነው እንዲያውም አንዳንድ ያስገርመኛል ሰምታይምስ ዲመናይዚንግ ይሄ ማሴጠን የሚባለውንም ይጠቀማሉ ፍልፈል ይሉታል እንደ ፍልፈል ይላሉ ፍልፈል በዛን ሶሳይቲ ውስጥ ፍልፈል በጣም አደገኛ የሆነ እንስሳ ነው ለአግሬሪያን ሶሳይቲ ቤት ፈነቅላል ስለዚህ እንደ ፍልፈል ማለት ዲመናይዝ ዳርገውታል አመጣጡንም ስለዚህ ኢትዮጵያውያን እንደ ፍልፈል የሆነ ቤት ልክ እንደ ምስጥ የሆነ ቀስ እያለ እየቆፈረ መሬቱን ዛት ያደረጉበት መንገድም ልኩን የለቀቀም ደግሞ አይደለም ወንድማ ነን ይላሉ በምርኮ ጊዜ ግን ሰምታይምስ ሲገኝ ይጠቀሙ ነበር ይሄ እንግዲህ የአባት እናቶቻችን ቅድመ አድዋ የስልጣኔና የግንኙነት መሰረታቸው ነው እኔ አድዋን የጽኑ ትስስር ነጸብራቅ ነው ነው እን የለው ፋንዴሽን ነው አልለውም ሁለተኛው በለተ አድዋ ያጠኑት ነው ያጠኑት ነገር አንደኛው አንድነት ነው ዩኒቲ ዩኒ ሲባል ኒቲ ዳቨርሲቲ የሚባለው አን በልዩነት ልዩነት በአንድነት በሚባለው ውስጥ ያለውን ህብር ትስስር ፓን የሚለውን ነገር ፈጥሯል አንድ ላይ ካልሆን በአንድነት ካልቆም የዓለም ጭቆን ህዝቦች ወይም ተጨቋኞች በአንድነት ካልቆምን ይሄን ነገር ልንቋቋሙ አንችልም የሚል ሴንቲሜንት ያመጣው አንዱ አድዋ ነው ከዛ በፊት አልነበረም አልተሞከረም ለማለት አይደለም ከዛም በኋላ ፌል አላረገም ለማለትም አይደለም ግን እንደ ፊውል ነው የሆነው የአንድነት አስተሳሰብን አስፈላጊነት ሌላው ይሄ ኢንቴሊጀንስ ኢንቴሊጀንስ የሚንለው ጥበብ ነገረ ጥበብ የሚባለው ነገር ግብታዊነት ብቻ ሳይሆን ኦርጋናይዜሽናል የሆነ ነገር አስፈላጊ መሆኑን ጥቁሮቹ የተገነዘቡት በዚህ በጦር ስልቱ ነው በነገራችን ላይ በአድዋ አድዋ የድል አድራጊነታችን ቁንጮ በአለም ላይ የተናኘው ቁንጮ ነው እንጂ ኢትዮጵያውያን ወራሪን ሲያሸንፉ አድዋ የመጨረሻውም የመጀመሪያውም አይደለም ግን በአለም ደረጃ እነዚህ ያልሰለጥኑ በርቤሪያን የሆኑ ተደራጅተው የጦር ስልት ይዘው እንደ ማኖ ሳንዙ እንደዛ ይሄ ምንድ ነው እዚ ኦፍ ዋር እንደሚባለው የላቸውም ብለው ያስቡ የነበሩትን ያስደመመ ስለነበረ ኦርጋናይዜሽናል ሴንቲሜንት በአፍሪካውያን ዘንድ እንዲፈጠርም ምክንያት ሆኗል በጣም ብዙ አሁን ሰዓትም ደቂቃም ስለሌለ ብዙ ሪሰርቾች አሉ የሚናገሩት እንዴት ነው ጥቁሮቹ ተደራጅተው በኮማንደር በምን በምን እየመሩ ጠላትን ሊዋጉ የሚችሉት የሰለጠኑትን እንዲያውም መቼም ጣሊያኖቹ ግሩም ህዝቦች ናቸው እንዴት ለእነዚህ ኒገር ተሸንፋቸው ሲባሉ እኛን የሚመስሉ አብረዋቸው ቆሞ ይዋጉ ነበር አይተናል ነጮችን ብለው መልሰዋል ይባላል እና ምን ለማለት ነው ነጭ ነው ያሸነፈን የሚል ሁሉ ክደት ውስጥ ነው የገቡት እና የጥቁር ዊዝደም ይሄ ግብፅ ላይ አክሱም ላይ ላሊበላ ላይ የምናየው ያ ዊዝደም እንዳልጠፋ ያሳየ ነው እና ጥበብን ነው አንዱ አፍሪካኒዝም ሞመንት የገዛው እና ሌላው የውትድርና ብቃት ነው ያው እንደምታውቁት የሚኒሊክ አዋጅ በአለም ዘንድ አጭሩና በጣም በጣም ሁሉን ነገር ያካተተ የጦርነት አዋጅ ነው ያንን አዋጅ ተርጉመውታል እና በጣም አስገራሚ የሆኑ ነገሮች አሉ ለምሳሌ አሁን ሱታፌ ይሄ ኢንክሉሲቭነስ የሚባለውን አስቀምጠዋል ለምሳሌ እና ሁሉም ሰው አስፈላጊ ነው የሚለውን ለፓን አፍሪካኒዝም ጽኑ መሰረት ነው ሁሉም ሰው ሲባል ጉልበት ያለው ይውጣና ይዋጋ ጉልበት የሌለው ይጸልይ ስለዚህ በቤዝዶን ፓወር ቤዝዶን ጀንደር ዶን ሃይማኖት ቤዝዶን ከለር ኦር ኤኒ ካይን ኦፍ ስትራክቸር ዲስክሪሚኔሽን የለውም ሁሉም የስራ ድርሻ አለው ይሄን ነገር የፓን አፍሪካኒዝም ቅድም እንዳልኩት ፓን አንድነት ማለት ነው እና ወታደራዊ ብቃት ሱታፊ አስፈላጊ እንደሆነ አሳታፊነት ራስን መገምገም ያው ሰልፍ ኤግዛሚኔሽን የሚባለው እስከ ዛሬ ድረስ አልበደልከኝም አራት ነጥብ አፈርሜሽን ነው ግን የበደልኩ አይመስለኝም ይሄ ደግሞ ምናልባት ኢንቴንሽናል ነን ኢንቴንሽናል ታስቦበት በድየ ሀላቅም ሳላስበው ግን አስቀይሜ ሊሆን ይችላል ስለዚህ ቁጭ ብሎ ዲስካሽን ካርታ ላይ እንደ መወያየት ነው ስ ዲስስ የበደልኩ አይመስለኝም አይመስለኝም ነው የሚሉት ግን እኔ ም ይላሉ ይሄ ራሱ የዲያሎግ ኢምፖርተንሲ በጦርነት ውስጥ ያሳየው ነው በጣም ይሄ ትልልቅ ትልልቅ ፊሎዞፊ ነው ትልልቅ ፊሎዞፊ ነው ለመስዋዕትነት ቆራጥ መሆን እንግዲህ ይሄ ጎሬላ ፋይተርስ በእርግጥ ያኛው ትውልድ እንደ ቸጎቬራ ምናምን ይበል እንጂ እንደ በቀለወያ እንደ በላይ ዘለቀ እንደነ ሚኒሊክ እንደዛ ብሎ መዝመት ይችል ነበረ ግን ጥቁሮቹ ጫካ መግባትና መዋጋት ይሄ አመጽ ያለውን ነገር ሰው ማስመለጥ እንደዚህ የሚያሳሰሩት ነገሮች በጣም በብዛት ያደረጉት ከአድዋ በኋላ ነው ከአድዋ በኋላ ነው ለምሳሌ መዝሙርም አላቸው ዌዲንግ ዘ ዋተር ለምሳሌ እንዴት ከሳውዝ አሜሪካ ነው አሜሪካ ውስጥ ኖርዝና ሳውዝ ፓርት አለ ከዛ እንዴት ሾልከው በባህር ውስጥ በወንዝ ውስጥ በሚሲሲፒ ሪቨር ኦር ኦሃዮ ሪቨር በኩል አርገው ወደ ኖርዝ እንዴት ማምለጥ እንዳለባቸው ትልልቅ መነቃቃትን ያገኙት ከዚህ ከአድዋ የድል አድራጊነት መንፈስ ጋር የተገናኘ ነው ቅድም አንስቶታል ወንድማችን ወንድሞ የአገር ባለቤትነት ኢሹም አብሮ የተነሳ ነው እና አንዳንዶቹ አፍሪካ ተመልሶ ለመምጣት ይፈልጋሉ ሌላው የመጨረሻው ከአድዋ ድል ማግስት በኋላ ሁለት መሰረታዊ ነገሮች ተደርገዋል በኢትዮጵያ ና ከዛ ደግሞ አፍሪካኖች አዶብት ያደረጉት ነገር አንደኛው የጎደለውን አሟልቶ አገር ማስቀጠል የሚባለው ነው የመጀመሪያው ልማት ነው የኮስችን ኦፍ ደቨሎፕመንት እንዴት ነው የሰለጠኑት እን ሊወሩን ፈለጉ ያሁን የሪሶርስ ጥያቄ ነው በአንድ በኩል ኢንዳስትሪያል ሪቮሉሽን ሲመጣ ሪሶርስ ነው ያው ብዙ ኮ ነገሮች የሪሶርስ ጥያቄ ናቸው እንዴት ነው እዚህ ሊመጡ የቻሉት ስለዚህ አይታችሁ ከሆነ በየሚኒል ጊዜ የመጡ ልማቶች በሙሉ ከአድዋ በኋላ እንደ ጎርፍ ነው የመጡት የልማትን አስፈላጊነት የኤዱኬሽንን አስፈላጊነት በደንብ ነው የገባቸው ኤዱኬሽኑን ሊብሬት ማድረግ ያስፈልጋል ብዙ ጥቁር መማር አለበት የትምህርት ስርዓቱ መቀየር አለበት የሚል ጥያቄ በአሜሪካ ውስጥ በጣም የጎላው በዛ ነው የደቨሎፕመንት ጥያቄ የአእምሮ ዴቨሎፕመንት እና ሌላ የልማት ጥያቄ አብሮ እንዲነሳ አድርጓል የዚህ ማግስት በኋላ የኮስችን የሞደርኒቲ ጥያቄ የምራባውያንን ስልጣኔ መጥኖ መጠቀም ሙሉ ሙሉ መጠቀም ሳይሆን መጥኖ መጠቀም የሚባለውን ነገር አፍሪካውያን እስካሁን ድረስ የሚያነሱት ነው እና የዲፕሎማሲን አስፈላጊነትና ዲፕሎማሲያችን ሲሰፋ ፊት ፊትለፊት ቀርቦ መናገር ያው ስቃይ በብዛት በተለይ የአፍሪካን አሜሪካን ጥቁሮችን ስቃይ በብዛት መጽሐፋቸውን አንብቤ ያለው እዛም ብዙ ከእነሱ ጋር ቀርቤ በጣም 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 የተሰባበረ ስብህናቸው የሚገባቸው ሪፍሌክሽኑ እንኳ ይሄ በተሰባበረ መስታወት ፊታችሁን ስታዩ የሚታያችሁ ነገር የለም ልክ እንደዛ እንኳ ያንን ካድዋ በፊት የነበረውን ጭቆና ታዩበታላችሁ ግን በዚህ በኢትዮጵያውያን ዘንድ አታዩ እና የአንድነት እና የተገራ የስልጣን ሽቅርድም ነው የተገለጠው ከአድዋ በኋላ አይታችሁ ከሆነ ለረጅም አመት ጦርነት አልተደረገም ወይ ህዝቡ ሰልችቶት ነው ወይንም ደግሞ የስልጣን ማማውን ኮርቻውን ገርተውታል ማለት ነው ነጮች የሰጡት ነገር ያ ነው አፍሪካውያንም ይህንን የተማሩት እና እስከ መጨረሻው ድረስ የሄዱት በዛ ነው እና የፓንአፍሪካኒዝም ቅድም ያነሳውት ይሄ አንታይ ኮሎናይዜሽን ብላክ ሙቭመንት ብላክ አፕራይዚንግ አያም ብላክ ፕራውድ የሚሉት አያም አፍሮ የሚሉት አፍሮ አፍሪካ ማለት ነው አፍሮ እንደ ጆንትራ ሳይሆን አፍሮ አፍሮ ማፍሮ ሚ አላ አይደለም በከለር በአፍንጫ ቅርጽ በጸጉር ቅርጽ በጸጉር ስትራክቸር አለማፈር እንደ ሙቭመንት የያዙት ያ ሁሉ ቱርፋት ነው ቅድም እና ፋይዳ ብለው ስላስቀመጠው አንዳንዱን ነው እንዳልኳቸው የካሪቢያን ሙቭመንት ካሪቢያን ሙቭመንት ማርከስ ጋርቤ እና ሌሎቹም በሚያደርጉት ሙመንት ላይ እንዳልፍረሱ ያን ጊዜ የነበረው ቴዎሴንትሪክ ፍልስፍ ናቸው የካሪቢያን ቴዎሎጂን እነሱ ነሱን ወለደ ምናልባት በደንብ ታስታውሱ እንደሆነ በ18 ቲንክ 08 ይመስለኛል የፈርስት ባፕቲስት አቢሲኒያን ባፕቲስት ቾች የሚባላለ ኒውዮርክ የማየት እድል ገጥሞኛል አንድ ዲያሎግ ዝጋድ የሚል መጽሐፌንም ለእነሱ ነው ዴዲኬት እነሱ ጋር የነበረው ነገር ምንድን ነው ከአድዋ በፊት ነው የጥቁሮቹና ነጮቹ ቤተ ክርስቲያን ውስጥ ተከፋፍሎ ቦታ ነው የሚቀመጡት እና ወደ ሁለት መቶ የሚሆኑ ኢትዮጵያ ነጋዴዎች እዛ ይሄዳሉ ይሄ ከአድዋ በፊት ነው እዛ ሊያመልኩ ሲሉ ከነጮቹ ጋራ መቀመጣ ትችሉም ይሏቸዋል አይ እኛ ለምን አንቀመጥም አይ ጥቁሮች በዚህ ነው ኖ ኦፍ ዘ ሎርድ እንደዚህ አይነት ነገር የለም የሚሉና አምፀ ይወጣሉ ኢትዮጵያኖች እና የራሳቸውን ቤት ይከራያሉ ጥቁሮቹ ወጥቶ አብረው ሄደው ተከራይቶ ዘ ፈርስት ሳቢሲኒያን ቸርች ነው ፕላንትድ የሆነው እዛ ውስጥ ራሱ ዝም ብሎ ሂስቶሪውን ስታዩት ካድዋ በኋላ የኮንግሪጌሽኑ ሜምበርስ ብዛቱን ልነግራቸው አልችልም በጣም ጨመረ እና ሶሻል ጀስቲስ ላንድ ኮስን አገር አገር ካልቸር የመሳሰሉ ነገሮች በአፍሪካውያን ዘንድ ማለት በጥቁሮች ዘንድ በጣም በከፍተኛ ሁኔታ አደገና እንግዲህ የፓንአፍሪካኒዝም ይየብላክ ሙቭመንት ብላክ አፕራይዝንግ ምናምን የሚባለው እንዳለው ነው ኢቨን ነጃፓን ቻይና አካባቢም የአድዋ የጦርነት ስልት እንደ ኢምፖርታንት ነገር እንዲውም ማኦል ይጠቀምበት ከፈለገው ነገር አንዱ ይሄ ነው የሚባልም በጭምጭም ታሰማለሁ ከአንዳንድ ሂስቶሪያን እና የዓለምን ታሪክ የቀየረ ድል ነው ያድዋ ድል እና ለማጠቃለል ያክል የብዙ ፍልስፍና የብዙ ቴዎሎጂ የብዙ ፖለቲካል ቶት የብዙ አንትሮፖሎጂካል የአይደንቲቲን በተመለከተ ጥያቄዎችን መልስ ለመስጠት ምክንያት የሆነ ድል ነው ብቸኛ ድል ነው አላልኩም ግን ምክንያት የሆነ ድል ነው መጠየቅ የተጀመረበት ነው ለማለት ነው አመሰግናለሁ ዶክተር ዘካርያስ አምደ ብርሃን የአድዋ ድል ለጥቁሮች የነጻነት እንቅስቃሴ የፈጠረውን ጉልበት እንዲሁም ደግሞ ለፓን አፍሪካኒዝም ያበረከተውን አስተዋጽኦ ዘርዘር አርገው አብራርተውልናል በተለይም ደግሞ በአድዋ ድል ዋዜማ የነበረውን ቁጭት በእለቱ ደግሞ የተፈጠረውን አንድነት እንዲሁም ደግሞ ከአድዋ ድል በኋላ የተፈጠረውን የትምህርትና የልማት ጉዳዮች በደንብ አብራርተውልናል ሁለቱንም የመነሻ ሀሳብ ያቀረቡልን ምሁራንን ከልብ ነው የምናመሰግነው አሁን መድረኩን እናንተ ክፍት እናደርጋለን ክብራን ታዳሚያን ሀሳብ ታዋጣላችሁ የአድዋድልን በተመለከተ ቅድም ሲቀርብልን ነበረው የመጀመሪያው ዋና መነሻው የሀሳብ ፍጭት የተደረገበት ነው የሰው ልጅ እኩል ነው አይ አደለም ነጭ ይበልጣል የሚለውን ሀሳብ ለማሸነፍ የተደረገ ከፍ ያለ ትግል ነው እሱ ላይ ሁለት ነገሮች ነው ማስተውለው የመጀመሪያው በዲፕሎማሲው መንገድ ለማሳመን ተሞክሯል በተቻለ መጠን ማለት ነው ውሉ ውሉ ማስረም ተሞክሯል እና ምናልባት የውጭ አለ ውል የሚነሳው ከዛ አንጻር ነው ውሉ ላይ የሆነ ብልጣ ብልጥነቶች ቢታዩም ግን በዲፕሎማሲያዊ መንገድ የሰው ልጅ እኩል ነው የሚለውን ሀሳብ ለማንጸባረቅ ተሞክሯል አልሆን ሲል ነው ወደ ጦርነት ውስጥ የገባ ነው ማለት ነው ስለዚህ ከዛ ያገኘ ነው የመጀመሪያው ጀግንነትና ጀግንነትን በተግባር ማሳየት የቻልንበት ነው የመጀመሪያው ነገር ማለት ነው ከዛ ባለፈ ጦርነቱ ተካሄደ ጦርነቱን አሸንፍን ጦርነቱን አሸነፈን ግን ዝም ብለን አልተቀመጥም ከዛ በኋላ ምናልባት አስተውላችሁት ከሆነ ስቲል እስካሁን በተለያዩ አክቲቪቲዎች ውስጥ እኛንን ከፊት አንድነትንን የሚቀነቀኑባቸው ቦታዎች በሙሉ ከፊት የምንሰለፈው እኛ ሊጎፍ ኔሽን ሲመሰረት የመጀመሪያዎቹ አቀንቃኞች እኛ ነው የአፍሪካ ህብረት የሚባለው ሀሳብ መጥቶ አፍሪካን በሙሉ መተባበር አለባቸው የሰው ልጅ እኩል ነው የሚለው ሀሳብ ሲቀነቀን እኛ ከፊት ነው ሌሎችም ነገሮች በተለይ አንድነትን የሚያቀነቅኑ ነገሮች እንትን የሚለው ሲቀነቀኑ እኛ ከፊት የምንሆንበት የመጀመሪያው ምክንያት አድዋ የሰጠን የነገረን ነው ነገር ስላለ ነው ይሄ ምናልባት በጦርነት በተለያዩ በፖለቲካ ትግል ሊሆን ይችላል ሌሎች ስፖርታዊ ትግሎችን ደግሞ እናስተውላቸው ለምሳሌ የመጀመሪያው ጥቁር አትሌት ያሸነፈው የእኛ አትሌት ነው በበቢቂላ እኛ ጣሊያንን አድዋ ብቻ አደለም ያሸንፍ ነው ሄደን አሸነፈ በበቢቂላ ሮም አደለ ያሸነፈው ሮመ ሄደን አሸነፈ ስናሸንፍ በየትኛው መንገድ ነው ያሸነፈው በሰላማዊ መንገድ ግን ምን ያለው ትግል አለው የመጀመሪያው ጥቁር ነው እንደዚህ አይነት መድረኮች ላይ ሲያሸንፍ ማለት ነው እዛ ውስጥ የሚጠይቀውን መስዋዕትነት ሁሉ ከፍለናል ባዶ ግር ሲሮጥ ያለው ደም አድዋ ከፈሰሰው ደም ምናልባት የደሙ ልዩነት ሊኖር ይችላል በመስዋዕትነት ድል ይገኛል የሚለውን ሀሳብ ግን ሁለቱ ይሰጣሉ ሁለቱም ይናገራሉ በመስዋዕትነት ድል እንደሚገኝ ጀግንነት እንዳለ በጀግንነት ውስጥ ደግሞ ቀጣይነት እንዳለው ለምሳሌ እኛ አሸንፈን በቃ ከዛ በኋላ አልተኛ ነው ቅድም እንዳልኳችሁ አሸነፍን ኦኬ አድዋን አሸንፈናል አልተኛ ነው ለአንድነት ደግሞ የሚከፈለውን መስዋእትነት ሁሉ ከፍለናል ኔሽን የመጀመሪያ በደል ሲበደል የበደለው እኛን ነው ግን ተስፋ አልቆረጥም ይሄን ሲመሰረትም አለን ከፊት ነው ስለዚህ ይሄ አዷን እንደ እንደ አንድ ኢቨንት አንስተን ምን ጉዳይ አይደለም በጣም ጠንካራ ያስተሳሰብ አስተሳሰብ ከጀርባ እንዳለን ያሳየንበት በጣም ትልቅ መድረክ ነው ከጦርነቱ ከኢንሲደንቱ ባለፈ ማለት ነው እና እንደ አንድ የሆነ ኢቨንት የምናየው ከሆነ ሙሉ ስዕሉ ይጠፋብናል የሚል እምነት አለኝ እኔ በግሌ ማለት ነው ቅድም ያነሳችኋቸው ነገሮች እንዳሉ ሆኖ ያላነሳችሁም በርካታ ነገሮች አሉ እኛ ባድዋ ብቻ አይደለም አይ ጥቁርና ነጭ እኩል ነው ያል ነው ወይ የሆነ እንትን በቃ መስማማት ይሻላል መነጋገር ይሻላል ያል ነው በሆነ እንትን ብቻ አይደለም በቅርብ ጊዜ እንኳን አይተናል አይ ቲንክ በዩኤን ታሪክ በአንድ ሀገር ጣልቃ ለመግባት አስራ ሁለት ጊዜ የተሰበሰበብን ህዝቦች ነን እሱም እንዴት ማሸነፍ እንዳለብን ምን መክፈል እንዳለብን ያሳየንበት አንዱ መድረክ ነው እውነትን ይዘን ስለምንታገል እውነትን ይዘን ሀሳባችን ስለምንገልጽ አስራ ሁለት ጊዜ ተሰብስቦ አልተቻልም ቅድም ወንድማችን ሲያነሳ ነበረ እኛ ጀግንነትንም ሃይማኖትንም እኩል ነው ይዘን የምንሄደው እኔ ጉለት አለ ብዬ ማስበው ታሪካችንን በደንብ አልሸጥንም ብዬ ማስበው አድዋ ላይ የተደረጉ የጦርነት እስትራቴጂዎች ተነድፎ እንደ ጦርነት ስትራቴጂ መጽሐፍ ቢጻፉ በጣም ብዙ ነገር ኩ ይወጠዋል የመቀሌ የኩያውን ኢንሲደንት እንኳን ብናነሳ ውሃ እንዲያጥራቸው አድርገን ወታደሮቹ ተከበው እንዲያዙ ያደረግንበት የመቀሌው ጣይቱ የመሩትን በጣም የተለየ ዋር ስትራቴጂ ነው እነሱን ምናምን እንትን ካሉት በላይ ብዙ ነገር መነገር የሚችልበት ነው እኛ ምናልባት አድሬስ ስላላረግነው ነው ካልሆነ በስተቀር ማለት ነው እና ማርከስ ጋርቬ እነ ምናምን የምናነሳቸው እንዳለ ሆኖ አለም ላይ ያሉት እንዳለ ሆኖ ቅድም ያነሷቸው ደግሞ በየዘመኑ በጣም ብዙ ለትውልድ ውርስ የሰጠ አጋጣሚ ነው ብዬ አመሰግናል በአንድ ግጥም እጀምራለሁ አምና ሙኝ ነበር ዘንድ ሮድኛለሁ አድዋ ሲያበራ ሲበካይቻለሁ የአድዋ ታሪክ ለአለም ጥቁር ህዝቦች አርማ ታሪክ ነው ሙህራኖች በከፍተኛ ደረጃ ሊከትፉትና ሊያድኑት የሚገባ ታሪክ ነው ነገር ግን አድዋ ኢትዮጵያውነትን ድል አፍሪካዊ የአፍሪካዊነት አርማ የትውልድ ውርስ የሚለውን ስናይ የትውልድ ውርስ የሚለውን ላሰምርበት ፈልጋለሁ ሚንሊክ በብዙ መልኩ ከአጼ ቴዎድሮስ የተማሩትን ከፍተኛ የሆነ የጀግነት ወኔ በብልሃትነት ጨምረው የኢትዮጵያ ህዝብን በአንድ ቃል ብቻ እንዲከታ አድርገውታል አሁን የትውልድ ውርስ ቅበብሎ ሻለ ብለን እናገራለን ወንድሜ ወንድሜ በአምሳዎቹ ውስጥ በእድሜ ክልል ውስጥ የሚገኙ ሰዎች ናቸው እነዚህ ነ ተክለ ጻዲቅ ሞኩሪያ ነ ጳውሎስ ኛኞ በከተቡት የታሪክ ድርሳን ውስጥ የአድዋን ታሪክ በከፍተኛ ደረጃ በትምህርት ካሪ ክለብ ተቀርጾ ያገኙ ስለሆነ እነዚህ የትውልድ ውርስ አግኝተዋል ማለት ነው ከነሱ በኋላ ግን በሰላሳዎቹ ውስጥ የሚገኙት ለምሳሌ ከ983 ዓ ም እስከ 214 ዓ ም ድረስ ያሉት ለምሳሌ እነዚህ ወጣት ልጆች ስብራታቸው ምንድን ነው የሚመስለው አገራቸውን በደንብ ያውቃል ወይ ታሪክ ተምረዋል ወይ በትምህርት ካሪክለም ውስጥ የተከታዩ የትምህርት አይነት ምን ነበር አሁን እንደ ተአምር ነው የሚሰሩት በሰላሳዎቹ ውስጥ ያሉት እኛ በእድሜ የገፋን ሰዎች በታሪክ ምሁራን በተጻፈልም በታሪክ ካሪክለም ውስጥ ገብቶ በትምህርት ካሪክለም ውስጥ ገብቶ ስለ ተማር ስብራቱን እናውቀዋለን እነዚህ በሰላሳዎቹ ውስጥ ግን ያሉት ትውልዶች ስብራታቸው እንዴት ነው ሊጠገን የሚችለው በትምህርት ካሪክለም ውስጥ የኢትዮጵያ ታሪክ የአድዋ ታሪክ አልገባ የውጭ ምሁራን የውጭ ልሂቃን ስለ አድዋ ታሪክ ብዙ ይጽፋሉ እኛ ግን እዚህ ያሉት ምሁራኖች ግን ስንጠላለፍ በገዛ ገብንዳችን ተያይዘን እየወደቅን ነው ያለ ነው ኢትዮጵያን ያህል ትልቅ አገር ኢትዮጵያን ያህል ስመገናና ሀገር ከሁለተኛው መቶ ክፍሎ ዘመን ጀምሮ በጦርነት እየተፈተነች የመጣች አገር ኮነች ለአድዋ ታሪክ ለአድዋ አንድነት መሰረቱ ምንድን ነው ተጨማሪ ሀይሉ ምንድን ነው ቅድም ወንድሜ አንስቶታል ዶክተርም አንስቶታል የሃይማኖት ስነ የራሳቸው የሆነ አስተዋጽኦአላችሁ የኢትዮጵያ ማድግ የአፍሪካ ማድግ ስለሆነ ከአፍሪካ ደግሞ የሚገኙትን ሶርቶች ለማግኘት ኢትዮጵያን መበታተል ኢትዮጵያን የጸናችበትን መሰረታዊ ሀሳቦች ማጥፋት ነው ከዚህ ውስጥ አንዱ ሃይማኖት ማጥፋት ነው የተጀመረው ዘመቻ በጃዙር ዙር የሚደረግብን እንቅስቃሴ ሁሉ የአድዋን ታሪክ ለማጥፋት አልቻሉም ኢትዮጵያ እርስ ብርሳቸው ይባላሉ በኢትዮጵያ አንድነት ላይ ጠላት በሚገባበት ጊዜ ግን ቂማቸውን ትተው ችግራቸውን ወደኋላ ኋላ አስደርገው ሆብለው ይዋጋሉ አጼምንሊክም እስካሁን ድረስ የፈጣ የ ነገር ያለ አይመስለኝም ብለው ያሉት መቼም በሚያስተዳድሩበት ጊዜ መጎናተል መሳፍንቶች ድጃዝማቾች ራሶች ደንበር ለማስፋት በሚያደርጉት እንቅስቃሴ ውስጥ የአስተዳደር ችግር እንዳለ ተረ ገብቷቸውና ተረድተው ነው ያን ቃል ያስቀመጡት ስለዚህ በዚህ ቃል ውስጥ የትውልድን ስብራት ለማዳን የአድዋ ታሪክ በአለም ዘንድ ገዝፎ እንዲታይ ለማድረግ እርስ በርሳችን ያለን ችግር አሁን ከዛሬ ሶስት አመት በፊት አራት አመት በፊት ፓን አፍሪካኒዝም ዩኒቨርስቲ በአድዋ እንዲሰራ መሰረት ተቀምጧል ግን ምንም የተጀመረ ነገር የለም ትውልዱን ለማዳን የአድዋን ድል ለማስቀጠል ምን ጊዜም ቢሆን ምሁራኖች እርስ አሁን መጽሐፍ እየጻፍኩ ነው ብለዋል የተለያዩ ግብአቶች አሉ ብለዋል በትምህርት ካሪክለም ውስጥ እስካልገባ ድረስ ትውልዱ እንዴት ሊድን ይችላል በግል ብቻ በማንበብ በትምህርት ላይ የታጀበ የእውቀት መሰረት እንዲጣል ከፍተኛ ጥረት እንዲደረግ ለማሳሰብ ነው አመሰግናለሁ ይህንን የሀሳብ መዋጮ ከጥንት መሰረቱ ምነሽ አድርጎ በሩን ክፍት አድርጎ ሀሳብ አገር የሚሻገረውም የሚታነጸው በሀሳብ ነውና ያሳብን ጥቅም ገብቶት የአዲስ አበባ ባልና ኬነ ጥበብ ቢሮ ከኤንቢሲ ቴሌቪዥን ጣቢያ ጋር ይህንን የመሰል ውይይት በማዘጋጀቱ ልባዊ መስጋና ይላ ቀርብላችሁ ወዳለሁ ወደ አድዋ ስመጣ አድዋን ትላንት ዛሬና ነገ በሚል ማየት ፈልጋለሁ ትላንትና አድዋ እንዴት ነበር ቅድም እነ ዶክተር ዘካርያስም አቶ ወንድም አንስተውታል አድዋን ስናስብ ዲፕሎማሲውን ማህበራዊ መስተጋብሩን ድላራጊነቱን ጀግነቱንና በዛ ውስጥ ታሪክ ባህል ኪነ ጥበብ የታዩበት የተገለጹበት ነው ስለዚህ ወደ ትላንት ስናስብ ይሄ ድል የመጣው እንዴት ነው ስለዚህ የነበሩት መሪዎቻችንስ ምንድን ነበር ስንል እውቀትን ከጥበብ ጥበብን ከማስተዋል ጋር የያዙ መሪዎች ነበርን ሁለተኛ መሪዎቻችን እግዚአብሔርን የሚፈሩ ላመኑበት ወደኋላ ኋላ የማይሉ አንገታቸውን ለሴፍ የሰጡ መሪዎችም ነበሩን ሁለተኛስ ይህ ሁሉ ያዱን ስናስብ ያሁላ ሰራዊት ያሁላ ለምን ሄደ መሪዎቻቸውን የሚሰማ ትውልድ ስለነበረ ነው ዛሬ ላይ ስቆመን ትናንት ስናስብ ዛሬ ላይ ቆመን አድዋን እንዴት ነው ልናከብረው የሚገባው እዛ አድዋው ላይ ምረሳት የሌለበት ጉዳይ የሴቶች ተሳትፎ ሴቶች ትልቅ ሚና ነበራቸው እትጌጣይቱን ማንሳት እንችላለን እንዴት አድርገው ዲፕሎማስ እንዴት እንደሰሩ ዝናራቸውን ታጥቀው በሀገራቸው የመጣውን ሉላዊነት እንዳይደፈር ዝናት ታጥቀው እኔ ሴት ነኝ ለጦርነት ይሄን ብል አንፈርምም ነው ያሉት እንዴ ሴት ኢትዮጵያ ያስፈልጋት አላሁን ስለዚህ ዛሬ ቆመን አዷ ስናስብ ዲፕሎማሲያችን ማህበረ መስተጋብራችን ጀግነት ድላድራጊነታችን ታሪካችን ባህላችን ኪነጥበባችን ምን እየሰራ ነው መዘከር ማስተወስ ያስፈልጋል ስለዚህ የሴቶች ሚናም ጉል ስለነበረ ነው ዛሬ ነገ ለማሻገር አድቫንስና ነገን ያሻገር ትውልድ ለማየት ዛሬ አድዋ ሙዚየም ዜሮ ዜሮ ተቋቁሞልናል ስለዚህ ይህም ፕሮግራም በቴሌቪዥንም የምትመለክቱ በሀገር ውስጥ የሚያለ በውጭ ሀገር ያላችሁም ላሳስብ ወጣቶችንም የምፈልገው መሪዎቻችሁን ስሙ ቀደምት ይሄ አድ ድል የመጣው መሪዎቻቸውን ሰምተው ወደ ጦርነት ሄደዋል ሴቱ ወንድ ወጣት ሁሉም ሽማግሌው ስለዚህ መሪዎቻችንን መስማት ትልቅ ጥበብ ነው አድዋን ማክበር መዘመር ፌስት ጨፍሮ መሄድ አይደለም ቀደምት አባቶቻችን ታሪክ እንዳይጠፋ ቅርስ እንዳይጠፋ መሰረት ጥለውልን አልፈዋል ስለዚህ እኛም መሰረት የታሪክ ተወካሽ እንዳንሆን ትውልዱ እንዳይወቅሰን መሰረት ጥለን ልናልፍ ያስፈልጋል ሁሌ እኔ ሚዲያ ላይ እከራከራለሁ ዛሬ በተለይ ከዶክተር ዘካርያስ ጠብቄ ነበረ የአድዋ ድል ሲባል ያቺ አስራ ሁለት ሰአቷ ብቻ የካቲት ሀያ ሶስት እየመሰለች ተቸግረናል ና ፈረንጆቹም ትንሽ ባትሎፎ አድዋ ነገር ይሏታል ወደ መንደር ግጭት ለማምጣትና የታላቅ ሶስት ጦርነቶች ውጤት የታላላቆቹ ሶስት ጦርነቶች ሶስትዮሽ ድል መሆኑ አባካቸው አደራ ለሁሉም አይዘንጋ ሁልጊዜ ንግግሮችም ላይ ሁሉ ነገር ላይ ይዘነጋል ይሄን እንደ ማሳሰቢያ ካልኩኝ ወደ ምስጋና ይልግባና በጣም በጣም ማመስገን አለብን የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ በብዙ መልኩ የሀሳብ መዋጮ የሚለው ሀሳቡ ራሱ ደስ ይላል ና ያው አድዋም ካልን አድዋም የብዙ ሀሳቦች መዋጮ ያመጣው ድል ስለሆነ የዚህ ዝግጅት አዘጋጆች የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ኤንቢሲ ኢትዮጵያን እጅግ በጣም አድርገን እናመሰግናለን የቢሮ ሀላፊዎች ክብርት ዶክተር ሄሮት ካሳውም ሌሎቹም የቢሮ ሀላፊዎች ሁላችሁም ምስጋናው ይድረሳችሁ የአድዋ ጉዳይ ላይ ሚዲያዎች ወደ የካቲት ሀያ ሶስቱ ብቻ መውሰዳችን በጣም ጥሩ ሆኖ ሳለ ግን አምባላጄ የዕለት ዕለት በሚዲያ ፕሮግራም ተሰርቶለት መከበር አለበት አምባላጄ ላይ ብንሸነፍ ኖሮ ጣሊያን ወዲያው ደሴ ገብቶ ወዲያው አዲስ አበባ ገብቶ ያልቅልን ነበረ እና አድዋ የተራሮች ወግ ነው ፊልሚክ ስናደረገው በድሮን ስናየው አምባላጅም ተራራ ላይ ነው እንዳ ኢየሱስ መቀሌም በአሁኑ ኮረብታ ነው ያኔ ተራራ ነው አድዋም ተራራ ነው እና የተራሮች የማሸነፍ ወግ ነው እና እንዴት ሰው ከድሉ ላይ ቀንሶ ያወራል ሌላው አገር ሽንፈቱን ድል አድርጎ እያወራ እኛ ደግሞ ከድሎቻችን መቀነሱ አግባብ አይደለም ችላ ማለቱ እንደውም እኮ በጦርነት ጥበብም በጦርነት ብላትም በጦርነት ጀግንነትም ከጦርነት በኋላ በተደረጉ ድርድሮችም ከአድዋ በፊት ያሉቱ ጦርነቶች ይበልጣሉ አይደል አምባላጄ ላይ ለምሳሌ ጨዋነትን አሁን ለትውልዱ የምናስተላልፈው ውርስ ለአፍሪካ የጦርነት አመራር ጀግናን ማክበር ይሄ የእዝ ተዋረድ ሰንሰለትን ወታደራዊ ዲሲፕሊንን ማክበርን ከ ጦርነት እንማራለን ለምን የወቅቱ የሰናደር ጦር አዛዥ ገበያው ገበየው በአሁኑ አጠራር ለኢታማዦር ሹም የቀረበ ስልጣን ነበረው አይደል የመከላከያ ሚኒስትሩ ራስ መኮንን ነበሩ እሳቸውን ሳያስበቅድ ስለተዋጋ ያጎታቸው ልጅ ዘመዳቸውን በሰንሰለት አስረው ድል አርጎ አስቡት አሸንፏል ጦርነቱን ኢትዮጵያ አሸንፏለች ለንጉሴ ሽንፈትን አላወርስም ብሎ ተዋክቶ አሸንፎ የመከላከያ ሚኒስትሩን ትእዛዝ ሳታከብር ስለተዋጋ ምንም ድል ብታረግ በሰንሰለት ትታሰራለ ተብሎ እዛው የጦር ፍርድ ቤት ተቋቁሞ አደለም ታስሮ ነው መቀሌ ድረስ የተጓዘው ይሄንን የመሰለ ነው ምስል ትልቅ ታሪክ አንነግረውም አናወጋውም ለልጆቻችን መታሰቢያም የለም ብዙ ቦታ ላይ ተዘንግቷል አምባላጄ የሚለው እኔ ተራራውን የመውጣት እድል ገጥሞኛል ጣሊያን የቆፈረው ምሽግ ተራራው ላይ ቆሻሻ መጣያ ነው የሆነው ስንት ነገር አስጎብኝተ ነው ስንት ነገር የሚገልጽም ነገር የለም የሚገርመው አምባላጄ ላይ አሸንፈን መድፎች ማርከን ይሄ ባርቤሪያን ነገር የሚያስመስሉ ጣሊያኖቹ ወይም አውሮፓውያኖችን እንዴት እንደመከትን እንዴት ሀሳብን በሀሳብ እንደመታን ካምባላጄ እንማራለን የማረክ ነውን መድፍ በጠላት መድፍ ነው አንዋጋም ብለን ወደ ደሴ ነው የላክ ነው ደሴ ሙዚየም መግቢያ ላይ ያሉት መድፎች ማለት ጀግንነት ይሄ ፖለቲካል ኢጎ ዲፕሎማቲክ ኢጎ ኩራት ጀብዱ እብሪት አደለም ስላሸነፍን እብሪት አደለም በጣም ይለያል አድዋ ላይ የእውነት ጀግንነትን ብሎ ይሄ በጦርና በጎራዴ በቀስት ምናምን ብቻ የተዋጋን የሚመስሉት ዜናዎች ልክ አደሉም በነፍጥ አተኳኮስ በመድፍ አጠቃቀም በሰናደር አተኳኮስ በልጠናቸዋል መድፍን በመድፍ መተናል ይሄ ለትውልዱ በጣም መነገር ያለበት ነው የትኛውም ጦርነት ላይ የሌለ በዛ ዘመን እንዴት ቢያልሙ ምን አይነት የጂኦሜትሪ እውቀት ቢኖራቸው ነው መድፈኞቻችን ይህንን ያደረጉት ይሄ ላልኩባይ ለወሬ መጣፈጫ አደለም ያድዋ ጦርነት የድሉ ታሪኮች የሚነገሩት እሺ ጣሊያን አሸነፍ ነው አምባላጄን ከዛስ መቀሌ ገብቶ ለብዙ ቀናት ዝግጅት አድርጎ ብዙ በግፍ የመቀሌ ነዋሪዎችን እምሽጉ ውስጥ ከቶ በእግራቸው ስለሚሄዱ የእግረኛ ጦር እንኳን ቢመጣበት ፋሽኮውን ሰባብሮ ይሄ ሽቦ አጥሮ ስንት ነገር አድርጎ ዘግናኝ ምሽግ ገንብቶ እዛ ምሽግ ላይ ሆኖ በመድፍ ወገኖቻችንን ለቀናት ፈጅቶብን እኛ ባደረግነው ጦርነት እሱ ውስጥ ያሉት ኢትዮጵያውያንን ረሃብ ሲገጥመው ውሃ ሲያጥር የእኛዎቹን ምግብ ከልክሎ ውስጥ አገራችን ላይ በእኛው ሰራዊት ተከቦ የቀለም ልዩነት ይፈጽም ነበር ኢሰብዊ ድርጊት ያደረግ ነበር አ ምሽግ ውስጥ ያሉት ከምሽጉ ውጭ እኛ አለን ምሽግ ውስጥ እሱ አለ ምሽግ ውስጥ ሆኖ ግፍ ይሠራ ነበር አንድ ኩባያ ውሃ ጣሊያኖቹ ሲሰጥ ለኢትዮጵያውያን በጋራ ለ አምስት አንድ ጠብታ ውሃ እየተሰጠ አንድ ቁና ዱቄት ለብዙ እየተሰጠ ሞት ሲመጣ አስክሬን እንዳይሸት የኢትዮጵያውያንን አስክሬን ከምሽጉ ውስጥ ወደ ውጭ ወረውር ነበር ፍጹም ኢሰብዊ ተግባር ሊያሰለጥን የመጣው ሳይጥ ነው ማለት ነው ይህ ሲሆን አሸነፍ ነው ከቀናት በፊት የገደለንን ዛሬ አሸነፍ ነው ስናሸንፈው የዛኔ የዓለም የጦርነት ህግ አልወጣም ሰብአዊ መብት ህግ አልወጣም ሊግ ኦፍ ኔሽን የለም ቀይ መስቀል የለም እንደፈለግን መጨረስ እንደፈለግን መፍጀት እንችላለን እነሱ አድርገውታል ምግብ ሰተን ስንቅ ሰተን አጋሰስ አከራይተን ወደ ተመለስ ያልን ምን አይነት ሰብአዊ ህዝቦች ነን ምን አይነት አኩሪ ህዝቦች ነን አንነግርም አንተርክም አናወራም አንጽፍም አንገጥምም ፊልም አንሰራም ለህጻናት የህጻናት መጽሐፍ አናረግም በካርቱን ስዕል አንሰራውም በሕፃናት መጫወች አንገልጸውም በተረኮቻችን ውስጥ የለም በስነ ቃሎቻችን ውስጥ የለም በወጋችን ውስጥ የለም ጣሊያኖች አደሉም አሜሪካውያን የተሸነፉበትን የቬትናም ጦርነት እስከዚች ሰዓት ድረስ አዲስ ሱፐርስታር በመጣ ቁጥር እንዳሸነፉ አድርገው የአእምሮ ጦርነት ይሰራሉ እሺ የመቀሌው አንድ ሚሊየን ታሪኮች ይወጡታል አንድ ሚሊየን መጽሐፍ ይወጠዋል ብዙ አላለም አድዋን ብዙ ስለተባለ እንቶ ከአድዋ ባህላስ ድህር አድዋስ ሌላ ሀገር ቢሆን ይፈርሳል የኢትዮጵያ ጦርነቶች በተለይ ሪፐብሊካን ከመሆኗ በፊት የነበሩት ጦርነቶች ካአሁኑ ካለን ጦርነት ጋር ፍጹም ይለያሉ ለምን ብትሉ መሪዎቹና ገዢዎቻችን ሚኒስቴሮች የምንላቸው በጠቅላላ በወቅቱ የወረዳ ገዢ ሁሉም አስተዳደር የምትሉት ወታደርም መሪም ነው የአርበኞች ማህበር ያላችሁ ልትነግሩን ትችላላችሁ አገሩ ስትወረር ወታደር ነው አገሩ ሰላም በሆነች ጊዜ ሲቪል አስተዳደር ነው ስለዚህ ጦርነት በሚነሳ ጊዜ ሙሉ ልሂቃኑ ነው የሚዘምተው ከጦርነት በኋላ ልሂቃን የላትም ኢትዮጵያ ከጣሊያን ወረራም በኋላ የገጠመን ትልቁ ችግር ከሁለተኛው ይሄ ነው ከአድዋ በኋላም ብዙ የሚዘነጋው የሞቱቱ ሁሉም አገረገዦች አስተዳዳሪዎች ሚኒስቴሮች የቢሮ ኃላፊዎች የመምሪያ ኃላፊዎች የምንላቸው በጠቅላላ ሞተዋል ስለዚህ አዲስ አገር አዲስ ካቢኒ አዲስ መዋቅር አዲስ አስተዳደር ሁሌ ይሰራል ይተከላል ማለት ነው ይሄ ይዘነጋል ለዚህ ነው አድዋ ፌሽታው ከጦርነቱ ሰባት ዓመት በኋላ የሆነው ድሉን ብናሸንፍም ብዙ ምሁራኖቻችንን ብዙ አዋቂዎቻችንን ብዙ አስተሳሰቦቻችንን ይዞብን ነው የሄደው ስለማንነግረው ስለማንተርከው ነው በዋነኝነት ግን ለትውልዱ ማውረስ ያለብን አድዋም ሆነ የትኛውም የኢትዮጵያ ጦርነት የታዳጊዎች ጦርነት መሆኑ ሁልጊዜ ፊታውራሪ ገሌ ደጃዝማች ገሌ ቀኛዝማች ገሌ ራስ ገሌ ንጉስ ገሌ ስንል የጃጁ ሽማግሌዎች ይመስሉናል ዘጠና ፐርሰንት እዚህ ቤት ያለ ሰዎች የምንወልዳቸው ታናናሾቻችን ናቸው ጀግኖቹ መኳንንቶቹ ሁሉ ስለዚህ አድዋ ጦርነት ወይም ለኢትዮጵያ የተከፈሉት መስዋዕትነቶች በጠቅላላ የታዳጊዎች ወጣት ብቻ አይደለም ተክላ ያንን የመሰለ የሚያምር ጽሁፍ የጻፉልን በ14 ዓመታቸው ነው የሄዱት ፊታውራሪ ቀኛ አዝማሽ ታፈሰ የሚባል ለዓለሙ የከበደ ጀግና ምንም ያልጻፍንለት አንድ ገጽ አንድ አንቀጽ ረቅጦ ያልጻፍንለት ጀግና 22 ዓመቱ ነው ዘውዲቱ 24 አመቷ ነው ብዙ ሰው የዘውዲቱን መዝመት አያቅምና ሴቶች ሲባል ጣይቱ ብቻ ስለሚባል ሌላው በአፍሪካ ወይም በአለም ጦርነቶች እምብዛም ባልተለመደ ሁኔታ ንጉሰ ነገስቱ ማንንም ሳያስቀሩ ነው የዘመቱት ሚስታቸውን ልጆቻቸውን አገልጋዮቻቸውን ሁሉንም ይዘው ምናልባት ብንሸነፍ ቻው ይሄ እነዚህ ውህዶች ወይም እነዚህ ጠቅላላ በትክክል በማስረጃ ትላንት የነበሩ አንድም አጠራጣሪ ነገር የሌላቸውን ታሪኮች መቀነሱ ያጎልብናል ለምን ከአድዋ ታሪኮች እንቀንሳለን ለሁላችንም ቦታ አለ አድዋ ላይ ታሪክ የለኝም ብሎ የሚያስብ ኢትዮጵያዊ የለም ሁሉም ቦታ ስላለሁ የአዲስ አበባ ሰፈሮችን ብንወስድ እኮ ጎፋ ሰፈር ገጃ ሰፈር በተለምዶ ምንድን ነው ጎላ ሰፈር እያልን የምንላቸው ሰፈሮች ይነግሩናል ሸሆጀሌ ምና የምንላቸው ሰፈሮች ለምን ስያሜያቸው ተሰየመ ከየት እንደመጣ ይነግሩናል እሳቢውን የጦርነቱ ሚክስነትን እዛ አደለም አዲስ አበባን ቀይጧል አድዋ የደቡብ ምዕራብ እና የደቡብ ሰራዊት ቀድሞ አዲስ አበባ መጥቶ ከንጉሱ ጋር ተቀላቅሎ ነው ወደ ወረይሉ ይሉ ስለዚህ ከአድዋ ጠቅለል ለሳረግና ሀሳቤን ሲጨርስ ከአድዋ ሁለት መሰረታዊ ነገር መማር አለብን አንድ አሸነፍኩ ብሎ አለ ምንድን ነው እብሪትን ኢሰባዊ አለመሆንን ከማሸነፍ በኋላ ከአድዋ ከጥቅምት ዞሮ እስከ ጥቅምት የአዲስ አባ ድርድር ድረስ አዲስ አበባ ድረስ ባለው ከጦርነቱ በፊት ያለውንም ከጦርነቱ በኋላ ያለውንም ስናየው ሚኒሊክ አዋጁ ላይ ቅድም ዶክተር ዝርዝር እንዳረገው ከአዋጁ በኋላ የአዲስ አበባ ውል ሲፈጸም ልጅሽ በእኛ ባይሞት ይሻለን ነበር ለጀነራሉ እናት ደብዳቤዋቸው በጣም አንጀት የሚበላ አንድ ንጉስ ሳይሆን አንድ አሸናፊ ንጉስ ሳይሆን ተራ ተሸናፊ ሰው የጻፈው የሚመስል ተለማማጭ ህግ ተለማማጭ አዋጅ ደብዳቤ ጽፈው ሻሞላውን መልሰው ሪስፔክት ነው በአለም ጦርነት ታሪክ የጀግንነት ሻሞላውን እኛ ብናስቀራው ሙዚየም ቢሆን አሸነፍንበት ብለን የምንኮፈስበትን ነገር ለልጇ መታሰቢያ ልከው ይህንን ሂደት ስናየው ስንቀነብበው የአድዋ ጦርነቶች በሀገር ቂም እንደማያዝ ከሀገሬው ህዝብ የሀገሬው ህዝብ ሁሉ ሚኒሊክን ያኮረፈው ሆ ብሎ መሄዱን ራሳችን ደግሞ በወጋን ህዝብ ቂም እንደማንይዝ ያየንበት ግን ኢትዮጵያዊነት የተሰራበት የተዋህደበት ቋንቋው የተለየ ከሶማሌ የዘመተው በምን ቋንቋ ከትግራይ ከዘመተው ጋር ተወያየ ከሲዳማ የመጣው በምን ቋንቋ ከጎጃሙ ጋር ተወያየ ከሀረር የመጣው በምን ቋንቋ ጎንደሩ ሰራዊት ጋር ተወያየ አይናችንን ጨፍነን ብናየው ኢማጅን ብናደርገው ኢትዮጵያዊነት የተወራበት ምግቡ ቆጮ አምቾ አነባበሮ አምባሻ ኑጉ ተልባው ጠላው አረቄው ኮረፌው ሻሜታው ቦርዴው ቂጣው እህሉ ሁሉ ተዋህዶ የዘመተበት ይሄ ሁሉ ሳቤ ይሄ ሁሉ አይነታ የተያያዘበት ኢትዮጵያዊነት ተሰፍቶ ተቦክቶ ተጋግሮ ተለንቁጦ የታየበት ስለሆነ እባካችሁ በከፍታው እናውራ አመሰግናለሁ